ሰላም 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 የተከበራችሁ አድማጮች በእያላችሁ በሰላማችሁ ይብዛ። ዛሬ እንግዲህ በኢትዮጵያ አቆጣጠር ለኔ አይደለም በኢትዮጵያ አቆጣጠር ግን የሳምንቱ የሥራ ቀን ተብሎ ይወሰዳል። እኔ ሁሌም ሳምንቱ ሙሉ በሥራ ላይ ስለማሳልፍ ለኔ የሥራ ቀን ብዬ ሰየምኩት የለኝምና ግን ሰኞ ሲባል የሥራ ቀን ቅዳሜና እሁድ ረፍት ለሚያርጉ ሰዎች ማለት ነው። ለሁሉም በእያላችሁ በሰላማችሁ ይብዛ። ዛሬ አሪፍ አሪፍ ሐሳቦች እናነሳለን። በተለይ ደግሞ ወቅታዊ ከሆኑ ጉዳዮች ጋር በተያያዘ ይመለከተኛል እየተባባልን እስከ 6 ሰዓት ድረስ ቆይታ እናደርጋለን። ሰሞኑን የዚህ የጉንፋን ወረርሽኝ አኪሞቹ እንደሚሉት እኔ አይደለም ያልኩት አኪሞቹ እንደሚሉት ወረርሽኝ አለ ብለው ይላሉና ግን ተመራምረው መድኃኒት ያላገኙለት ወረርሽኝ ማለት ነው። በዚህ ረገድ መንግስት ከፍተኛ በጀት መድቦ ኢፒኤችአይ በጤና ጥበቃ ሚኒስቴር የሚመራ ተቋም አለ። ግን በዚህ ተቋም ላይ እንግዲህ ተቋማቶቻችን ይሰየማሉ ግን ከስያሜያቸው ጋር አልተገናኝቶም የሆኑ ተቋማቶች አሉና ማህበረሰቡ ካለቀ ከተፈጀ በኋላ ሳይሆን ሶሉሽን ላይ መመጣት ያለበት በየአካባቢው ስትሄዱ የህክምና ባለሙያዎች አገር ከፍላ ያስተመረቻቸው የህክምና ባለሙያዎች እንደዚህ ያለ ጉዳይ ሲነሳ አይ ሰሞኑን የገባ ወረርሽኝ አለ ይላል እንደ መንደር እንደ ልምድ አዋላጅ ማለት ነውና ከእንደዚህ አይነት አሰራርና አመለካከት መውጣት መሻገር መቻል አለብን። ለምርምር የተቋቋሙ ተቋማቶች አሉ፣ ለምርምር ደግሞ የሚወጣ በጀት አለና በዚህ ላይ ጤና ጥበቃ ሚኒስቴር ኮንሰርንድ ሆኖ መስራት መቻል አለበት። የተወሰኑ አካላቶችን ከጤና ጥበቃ ሚኒስቴር ለማነጋገር ሞክሬ ነበረ። የተሰጠኝ ምላሽ ግን ተመሳሳይ ነውና በጉዳዩ ላይ ማብራሪያ መስጠት አይፈልጉም። ለሁሉም ግን ጥቆማ ለመስጠት ነው። ሌላው ከዚህ ሰሞኑን ከትላንትና አንድ ነገር እየታዘብኩ ነበረ። እናንተም ታዘባችሁ ከሆነ ሐሳቡን ሼር ልታረጉኝ ትችላላችሁ። መንገድ ዳር ያሉ ችግኞች አሉ፣ ገና የሚያቆጠቁጡ እንደ ሕፃን ልጅ መራመድ ያልጀመሩ ማለት ነውና እነዚህን ችግኞች ውሃ የሚያጠጡ አካላቶች ደግሞ አሉ። ችግኞቹ ለመንቀል ይሁን አጥበው ለማንሳት ይሁን በማይታወቅ ሁኔታ የውሃው ፕሬሸርና ችግኝ የሚያጠጡበት መንገድ በጣም አሳፋሪ ነው። አፈር ከተለያየ ቦታ ላይ መጥቶ የተከመረላቸው እነዚህ ችግኞች የውሃው ፕሬሸር አንደኛ አፈሩን ያስወግደዋል፣ ሁለተኛ ደግሞ ችግኞቹ ሰርቫይቭ እንዳያደርጉ ያደርጋቸዋልና የአዲስ አበባ ከተማ ጽዳት እና ጥበቃ በተለይ ደግሞ ከዚህ ከችግኝ ጋር በተያዘ የሚሰራ ተቋም እንዳለ አውቃለሁና ለመንቀል ከሆነ ምትልኳቸው ባትልኳቸው የተሻለ ነው። እናንተም ታዘባችሁ ከሆነ ይሄንን ልትነግሩን ትችላላችሁ። ሌላው በሳውዲ አረቢያ የታሰሩ በጣም በርካታ የሳውዲ ላይ የታሰሩ እስረኞች አሉ። በጣም በተደጋጋሚ ተማጽኗቸውን እያሰሙ ነው ግን ሰሚ አላገኙም እስካሁን ድረስ። እነሱም በተመለከተም እንደዚሁ ትልልቅ የሚባሉ ፐብሊክ ፊገር የሆኑ ሰዎች ይሄንን ሳውዲ ላይ ያሉ ውድ ወገኖቻችንን ለማስፈታት የሚደረግ ጥረት እስካሁን የለም፣ በተደጋጋሚ ጩኸት እንሰማለን፣ እኛም ጋር በተደጋጋሚ ይሄ ጥያቄ ይመጣል። ነገር ግን ይሄ ጥያቄ በውጭ ጉዳይ ሚኒስቴር በኩል ሲነሳ ጥያቄው እንዲነሳ ጭምር አይፈለግምና ለምን እንደሆነ ምላሽ ስለሚያስፈልገው በተለይ ደግሞ የእስልምና እምነት ላይ ከፊት ለፊት ያሉ ሰዎች በዚህ ጉዳይ ላይ በደንብ አድርገው ማነጋገር ይችላሉ ብዬ አስባለሁና እንደ ምክረ ሐሳብ እዛ ያሉ በሳውዲ እስር ቤት ውስጥ ያሉ በጣም በርካታ ታሳሪዎች አሉና እሱን በተመለከተ ሐሳቦቹን ለማንሳት ያህል ነው። ዛሬ እንግዲህ እጅግ በርካታ ስራዎችን እየሰሩ አንተ ብዬ ብጠራው ስለሚቀለኝ አንተ እያልኩ ባወራ ደስ ይለኛልና እንግዳ አለኝ። ሐጂ መሐመድ ሰብዲን ይባላል። ሐጂ መሐመድ ሰብዲን በርካታ ስራዎችን በመስራት ይታወቃል። በተለይ ደግሞ ማህበረሰቡን በማስተባበር በማነቃቃት በመቀስቀስ በርካታ ስራዎችን ሀገር በፈለገችው ቦታ ላይ ግንባር ቀደም ሆኖ የሚገኝ የሀገራችን አንዱ ሀብት ነውና እንደዚህ ያሉ ሰዎች እንዲበዙ ስለምንፈልግ የእሱን ተሞክሮ ስለ ሀገር ያለውን አመለካከት ከዛ ደግሞ ሌሎቹ ውስጥ ጋር ያለው ነገር ምን ይሁን የኢትዮጵያ ቀጣይ ጣፈንታ ምን እንዲሆን ትመኛለህ ብለን የተወሰኑ ጥያቄዎችን እያነሳን እስከ 6 ሰዓት ድረስ አብረን ቆይታ እናደርጋለን። እንኳን ደህና መጣ። እንኳን ደህና ቆያችሁ። ሰላምታ መስጠት ይቻላል አድማጮችም ለእኛ? አዎ፣ በመጀመሪያ አዋሽ 90.7 በእንግድነት ስለጋበዘኝ እጅግ አመሰግናለሁ። እንደዚህ አይነት የህዝብ ልሳንና አንደበት የሚሆን
ወሳኝ የሆኑ የሬዲዮ መስመሮች እና የኮሙኒኬሽን መስመር መኖሩ ለህዝቡ ችግሩን በከፍተኛ ሁኔታ ይቀርፋል። እንደ መንግስትን ሰፖርት ያደርጋል ብለን እናምናለንና የህዝብን ችግር የሚያዳምጡ እነዚህ አይነት ሚዲያዎች ሊበረከቱና ሊበረታቱ ይገባል ላለው ስሚያ ዋህይ መሐመድ ሰብዲ ነበርallo ያው ቀደም ገልጸውታል። አመሰግናለሁ። ሰሞኑን ከነበረው የሀገራችን ሁኔታ አንጻር እንግዲህ ባንድም ይሁን በሌላ በንግድ ስራ ላይ እንደተሰማራ ሰው በአንድ ሀገር ውስጥ እንደዚህ ያሉ ነገሮች ሲከሰቱ የመጀመሪያው ተጎጂ የሚሆነው ማን ይመስላል? አሁን እንግዲህ ምንም ነገር ሰው ኮንፈርት ኖሮ ሊሰራ የሚችለው ሰላም ሆኖ ሊሰራ የሚችለው ሀገር ሰላም ሲሆን ብቻ ነው። ለምንም ነገር የሀገር ሰላም ቅድሚያ የሚሰጠውና ለድርድር የማይቀርብ ጉዳይ ነውና ቅድሚያ ለሀገር ነው፣ ከምንም በላይ ሀገር ነው። ያው ባልደፈው አንድ ሚዲያ ላይ ገልጫለሁ፣ አጋጣሚ ጠቅላይ ሚኒስትራችን ወደ ግንባር በዘመቱበት ሰዓት እኔ ሀዘን ላይ ነበርኩና ተሞታና ከኢዚያ 57 ተደውሎልኝ እንዴት ነው ጠቅላይ ሚኒስትሩ ዘምተዋል ምን አመለካከት ምን ሐሳብ አለዎት ብሎ በተጠየቁበት ሰዓት ያለዎት ለክሶ ላይ ነኝ፣ ግን ከሀገር በላይ ምንም የለም። የእናቴ ለክሶ ነገ አንስቼ በሚቀጥለው ሳቸው የሄዱበትን ግንባር መዝመት እፈልጋለሁ። ምክንያቱም የኔ እናት በማዕረግ የተከበረችው አስታሚሚያት ለዚህ ወግ ማዕረግ ያበቃዋት ሀገር ሰላም ስለሆነችና መከላከያ ኃይላችን በጥሩ ሁኔታ ዲፌንድ አርጎ ሀገር ስላቆየ ስለሆነ ከጠቅላይ ሚኒስትሩን ጥሪ ተቀብያለሁ የሚል ምላሽ ነው የሰጠሁት። ምላሽንም ተግባራዊ ለማድረግ ሞክሬያለሁ። የመጀመሪያ ዞር በሄድኩበት አካባቢ ወደ ጭፍራ ግንባርና ወደ ሚሌ ነበረ። አጋጣሚ በደረሰብን የመኪና አደጋ አንድ ወንድሜ በከፍተኛ ሁኔታ ከጎኔ ተጎርቶ የነበረው ቲም ያው ፕሮግራማችንን እዛው ድረስ ሄዶ አሳክቶኛ፣ ግን በደረሰብን አደጋ ተመልሰን ወደ አዲስ አበባ መተደከምና ያያረግን ነበር። የተጎዳው ወንድሜ ኒው ደልሂን ህንድ ተልኮ ስቲል ኮማ ውስጥ ነው ያለውና በዚህ አይነት ሁኔታ እንዳለ የሀገር ጉዳይ ከምንም በላይ ስለሆነና ላስጨራሽ ስለሆነ ያም ሳያግተኝ በሚቀጥለው ከአደጋው ሶስተኛ ቀን በኋላ ወደ ሀርቡ ግንባርና ወደ ኮምቦልቻ ግንባር የቦኔቶችንም ሁሉ የማግኘትና ወታደሩን የማነቃቃትና ከአዲስ አበባ የንግዱ ማህበረሰብ የስልጤ ተወላጅ የንግዱ ማህበረሰብ ከ50 ሚሊዮን ብር በላይ የሚሆን ገንዘብ አሰባስበን በሶስት ቀን ውስጥ እዛ ሄደን ለሀገራችን ለመከላከያ ሰራዊት ሞራል መገንቢያና ሀገር ከምንም በላይ መሆኗን ለማሳየት እዛ ተገኝቼ በዚህ መልኩ ነበረ የተመለስኩት። በጣም ይገርማል። አደጋው ከደረሰ ከሶስተኛው ቀን በኋላ ተመልሰ ሄድክ? እውነት ነው። መኪናህን እያየዋት ነበርና በጣም የሚያምርና ውድ መኪና በዚህ ደረጃ ዳሜጅ ሆኖ ከዛ ውስጥ ሰው የሚተርፍ አይመስልም። ምስሉን እያየሁት ነበርና በርግጥ እንዳልከው ሀገር ከምንም በፊት ነው። አንተ መትነዳው መኪና ሀገር ሰላም ስለሆነ ነው። ገብተን መውጣት ምን ይችላል ሀገር ሰላም ስለሆነ ነውና በተሳሳተ አመለካከት ሰዎች ሀገር ሰላም እንዳልሆነች ግን የሚያሰራጩ ሰዎች አሉ። ለነዛ ሰዎች ምንድነው የምትለው? ሀገርማ ሰላም ነች። ሰላም ስለሆነ ነው ወተን መንገባው ሸቀጦ የሚገባው ሰው ሰርግ አርጎ የሚደረው። የሀገር ሰላም ከምንም በላይ ነው የሚል መልእክት መጀመሪያ መልእክት ላይ ስላስተላለፍኩኝ ሀገር ሰላም ባትሆን እዚህ ሆነን የምንነጋገርበት ድሉም አይኖርም ነበርና ሀገር በርግጥ ሰላም ነው። ያው ቅድም ስለጠየከኝ የመኪናውን ጉዳይ በተመለከተ በጣም የሚገርመው ታሪካዊ መኪና ነው ብለ አላጋነንም። በዚህ መኪና ነበር ኮቪድን የመጀመሪያ ቀስቃሽ ሆኜ ከግለሰቦች ማለትም ከንግዱ ማህበረሰብ ኮቪድን ተጠንቀቁ ወንድሞቼ፣ ይሄ ግሎባል የሆነ ኢንፍሌሽን በሀገራችን ላይ ገብቷልና ዓለምም ሊቋቋም ያልቻለ በሽታ ስለሆነ ሁላችንም ይህንን ነገር አንክሮት ሰተን አጽንኦት ሰተን ማገዝ አለብን። መንግስት ብቻውን የትም ተደራሽ ሊሆን አይችልም። ያው ህዝብና መንግስት ባይንዲንግ አርጎ አንድ ላይ ሆኖ መስራት ብዙ ወገንን ሊያድን ይችላል በሚል ተሰራበት የነበረ ወደ መኪና ነው። ያው መኪናው በከተማም ደረጃ እንደሚታወቅ እርግጠኛ ነኝ V8 አዲሱ ሞዴል ነው። ወደ መኪና ነው ከ15 ሚሊዮን ብር በላይ እንግዲህ የሚያወጣ መኪና ነውና
ከዛም ባሻገር የችግኝ ተከላውን ፕሮግራም በሱ ነበር ሲከሰከሰ የነበረው ታሪካዊ ነው ለዴቻልኩበት ምክንያት እሱ ነው። ሁለተኛ የህዳሴ ግድብ ዋንጫንም በጉለሌ ክፍለ ከተማ ላይ እንትም ብለው እነዚህ ማህበራዊና ሀገራዊ ስራዎች ላይ ተሳትፎ ያደረገ መኪና ነው። ሀገራዊ በሆነ ጉዳይ ላይም ጉዳት መድረሱ ምንም ማለት አይደለም። ሀገር ከምንም በላይ ስለሆነ መከላከያ ሰራዊታችን ህይወት እየሰጠ ነው፣ ነፍስ እየሰጠ ነው። እንዲሁም ጠቅላይ ሚኒስትራችን በፍጹም ቁርጠኝነት እኔ ያለው ሀገር አትፈርስም ከሀገር በፊት እኔ ቀላለሁ ያሉት ከዛም በላይ እንድናደርግ ሞራል የሚሰጥ ጉዳይ ስለሆነ ያለው ሁኔታ የቢሆንም እነዚህ ተስፋ ሰጪ ነገሮች ለሀገር ሰላም የቆምንበት ዋነኛው አጀንዳ ስለሆነ ያለው ሁኔታ እንግዲህ ሀገር ሰላም ናት ብለን ነው የምናስበው። በተለይ አሁን የኢትዮጵያን መከላከያ አርሚም ሆነ ኢትዮጵያ እንዳጠቃላይ ህዝቡ በአሸናፊነት ያጠናቀቅንበት ሁኔታ ላይ ስላለን እጅግ ደስተኛ ነኝ። ጥሩ። የተከበራችሁ አድማጮቻችን እያዳመጣችሁ የምትገኙት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እንነጋገራለን። ነጭ ነጩን እያነሳን ነው የምናወራው በዚህ ፕሮግራማችን ላይ። ምክንያቱም ካልተነጋገርን መፍትሄ ማምጣት አንችልም ስንነጋገር። በነገራችን ላይ ለመላው አድማጮቻችን እንኳን ደስ አላችሁ ማለት እንወዳለን። ኢትዮጵያ የመነጋገሪያ ምክር ቤት ልታቋቁም መሆኑን ሰሞኑን በተደጋጋሚ መንግስትም እየነገረን ነውና የመነጋገሪያ መድረኮች፣ የመነጋገሪያ ምክር ቤቶች፣ የመነጋገሪያ ይሄ በየአካባቢው ያለው የማህበረሰብ ክፍል ጉዳዮቹ ላይ ኢትዮጵያ በጣም በርካታ የመነጋገሪያ እሴቶች አሏትና እነዚህን እሴቶች አጎልብቶ ለጋራ ተግባቦት በልዩነትም መግባባት የሚቻለበትን መድረክ ለመፍጠር ትልቅ እድል ይፈጥራል ብለን እናስባለን። ስለሱም አንዳንድ ነገሮች እናነሳለን። 0115543316 መጨረሻውን 19 አርጋችሁ ልደውሉ ትችላላችሁ። ሀሳብ አስተያየቶቻችሁን መስጠት ይቻላል። በነገራችን ላይ ማህበረሰቡን በማነቃቃት ማህበረሰቡን በማስተባበር ደረጃ በተለይ ከዚህ አሁን ካለው ወቅታዊ ሁኔታ ጋር ሁሉም ሰው ይመለከተኛል ማለት መቻል አለበትና በዚህ ረገድ ይመለከተኛል የሚል የማህበረሰብ ክፍል ለመፍጠር ብዙ ስራዎች መሰራት መቻል አለባቸው ብዬ አስባለሁ። ከነዚህ መካከል እንግዲህ ሀጅ መሐመድ ሰብዲን አንዱ ነውና ይሄንን እየሰራ ስለሆነ ነው ዛሬ በይመለከተኛል ኢትዮጵያ እንግዳ አድርገን የጋበዝ ነው። ሰው ከሱ ጋር በሚኖረን ቆይታ ውስጥ እንግዲህ በርካቶቻችሁ ትማራላችሁ ብዬ አስባለሁ። በዚህ ረገድ በተለይ ኢትዮጵያዊነትን፣ ወገናዊነትን እንደገና ደግሞ ወኔን ጭምር በደንብ አድርጎ መያዝ ይችላል። የንግዱ ማህበረሰብ አካላት በተለይ የኢትዮጵያን መከላከያ ሰራዊት ከመደገፍ ጀምሮ ከመጀመሪያው ጀምሮ የኢትዮጵያን መከላከያ ሰራዊት አለውልህ አይዞ ሲል የነበረ የንግዱ ማህበረሰብ ክፍል ሰፊ ሆነ። በተለይ በወይዘሮ አዳነች አቤቤ በመዲናችን ዋና ከንቲባ አማካይነት ሰፊ ስራዎች መሰራታቸው ይታወሳል። ግንባር በመሄድም ሰፊ ልገሳዎችን እያደረጉ ነበር ይህን ንግድ ማህበረሰብ በማስተባበርና ሁለት ነገሮች ይጋጩብኛል ግን እኔ በአንደኛው በኩል መንግስት የንግዱን ማህበረሰብ የሚያይበት እይታ እና የንግዱ ማህበረሰብ ደግሞ ለመንግስት እያደረገ ያለው ድጋፍ ሁለቱ ይጋጩብኛል። መንግስት የሚያይበት እይታ ማለቴ አንዳንድ ጊዜ ሲኖር በኪራይ ሰብሳቢነት የንግዱን ማህበረሰብ መፈረጅ፣ አንዳንድ ጊዜ ደግሞ ያልተገቡ ስሞችን በመስጠት ግብር ከፋዩን የንግድ ማህበረሰብ የሚያሸማቅቁ አንዳንድ ባለስልጣናት አሉና ከነዚህ ሐሳቦች ጋር የንግዱ ማህበረሰብ እንዴት ይታረቃል? አዎ፣ በእውነቱ እንግዲህ የሰዎች አመለካከት የተለያየ ነው። የንግዱ ማህበረሰብ በእውነቱ የእውነቱ ከሆነ በተለይ በዚህ በመጨረሻው በ11ኛው ሰዓትና በቁርጥ ቀን የቀኝ እጅ በመሆን ከህዝብ እኩል የቆመ በመሆኑ ከመንግስትም ትልቅ አክብሮት ተችሎታል። እንግዲህ በአጭር ጊዜ ውስጥ ባልሞላ በክብር ከንቲባዋ ሲገለጽ ሰምቼ 6 ቢሊዮን ብር ለመከላከያ ሰራዊት ማሰባሰብ ማለት ይሄ የንግድ ማህበረሰብ በሀገር ወዳድና ፍጹም ሀገር አፍቃሪ እንዲሁም የሀገር ደጀን መሆኑ በራሱ በመንግስት መዋቅር በመንግስት አካላት ከፍተኛ አክብሮትና ከፍተኛ
زنا تشروتال هي اللي يقبلهم بتعم اللي يقبل مكنياتهم أهم بوقتوني تندم التعود كglobal inflation كا نقدر لهم إسرائيل لهم النزيه هولن كسك عسى وجبالي لبسات أنيت وما أدري عقري ما قوم على بات هجر سلام سيون نجي عن المجلس على بميل في تسوم قرص ميت إن قتل مسراتو الجيج لهجر يمي أكورا ينقدر مهابرة سبن دالنوني مسمعي بلقيت بتهلا يا ملك هكذا كبفيت مسرع جمرو عندنا نجزي ينقدر مهابرة سب كرايس أبسابي عندند مورالي منكو سموش مستطو تقابينو بي عالم لهم مكنياتهم هلوم عند لاي ليش أفلك باند بوكسوست إميقا بحايلا دلهم يين تاكي سووش هاتفوش كونوراري چلالاو هلوم غا بغو سووش نورالو جن بجملة عند لاي سووش مفرج تقابينو بي عالم لهم يين نقدو مهابرة سبنديوم لما ننياوم زيغا سايو كزا بتالي يملكو as a partner يمنجست عند أكال عند يمنجس راسو كفلونو نديو عندن privileges عندن تكماتك موش لي مشاكلتنا لنقد لي investment تبرتاج لي سراج يمشيلو نجاروتشن بمشاكلت يتشالنو زنبلو بس مفرجو ترو نوبي علام لما عندنا هنت ياك أنا ساوت يا عندنا نقد معبر سب عندن نقادي قدايوي ملكة هالبي يسلا سبكنو بلي لامل كودكمو بترجع عامي هاجر ست قدابة تشاسة هون كوفيد ملاي ينقد معبر سب ينك عتسات فون ببرة يا نورو ودنت يجمر بمتاكوتر يا نقدو ما عبر سبت ساتفوك اللالا لنبرم كذي باتجمري دقمو ماان ننجوم نقر سينور انقدي منقست سراو ماستبابر نونا يمجمر وطباباري يا نقدو ما عبر سبنو يزي چاگر يجربات انت يكونومي يجربات انت تبلو ميتاكسو يا نقدو ما عبر سب خونو سعلا عاندانت بنقرات شلاي اهينن مرجا كذي كنقد بروم غاري هون كليلوش قدامي ملكتها شو أكلات غار باكاشون دزي على لسه موتشن مستطوب تجبي على الميميل ويجي تدرجين برنا بالتجبا ملكو عندن دقيزين قادوتشن يمشى معك بالتجبا ملكو سم مستط ينقدو مهابرسب هجراي تسات فولاين داي ساتف مورال دياتا محمد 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 ميلوسم تدقاقموس لتترانو عبيت مالتي جالكوتنا عندان دقزي تدقاقمن بتتران بتسم اندان نقن يمجمر الدل سلميسات الزيلا يتوس سنة انكر على حساب التاس تلالف دسيلين اون گزی اون کاله همونیتا بفی کنه برهم تجربه چون گدی نقد مهابرسه تلک استواز اون دادو یا بانتم تقل سوال بنقد لای یالو تصادفو ل مهابرایی حزب تدرش میدرگو کساقو سوچن کمام تجمع رو بزونه گروچن گدی نقد مهابرسه تلک استواز او علو بیه نوامنون دتبالو ک کوویدو جمع رو ما دماغاراتو جمع رو کچگین تکل Each and other slide participate yarege mahabaresab no ihim bekurat ligelzaw chilallo na nezi aynet begusmuch iyallu tilik sim iyalle tikit neger and yanabukut mezaf tezi lenyal ye baalu girma mezaf yesaw lij aynu ust yallon gindim yihal setet yizo yesaw aynu ust yalle guduf itayewal ila selezi and neger wede sew sinna melekit eni mannen yimilun ጥራት ከራስ በነነሳ ይሻላል ሰዎችን በተለያዩ ስሞች መፈረጁ ተገቢ ነው ይላልምንምና እነዚህ ብዙ መሐመዶችም ናቸው እኮ ትልቅ ለተግባራዊነት ለብዙ ስራ ከሀገር ዲፌንድ ከማድረክ ጀምሮ ከዳሴ ግድብ ጀምሮ መሐመድ አላሩሲን የመሰሰሉ ጀግኖች ኡስታዝ ጀማልና ሌሎችም ብዙ በርካታ ዲያስፖራ ወንድሞቻችን ትልቅ ሚና ትልቅ የሆነ ድልን አጎናጽፈውልናልና እነዚህ ራስ በጎ ተግባሮች አንተነትን ሊገልጽና ሊያስጠራ የሚችል በጥሩ ወግባል ነገ ደሙ ለትውልድ አሻራ ልጥል የምችልበት እድልን የፈጠረ ስለሆነ ሊያኮራ እንጂ ሊያሸማቀቅ ይገባል በያላምን ስለዚህ አንዳንድ ቢሮዎች በርግጥ ያው በተሰጠው አጉልስም ዲሞክራሲ ያለውን አሰራር ቢሮክራሲዎችን ማብዛት ነጋዴው ማመላለስ ጫና መፍጠር ነገሮች አሉ እነዚህ ነገሮች መንግስት አዝኑሰቱ ቢመለከተውና የንግዱን ህብረተሰብ እንዲም በተለየ ትኩረት የመንግስት አንዳጋርና አንዳጋሽ አርጎ ሚመለከትበት እንትን ቢያመቻች የተሻለ ነው የሚል እምነት አለኝ። እንደዚህ ያሉ ጥያቄዎች ሲነሱ በማህበረሰብ ደረጃ የማህበረሰብ ንቃተ ህሊናን እየለኩ መሄድ ያስፈልጋል። በተለይ ደግሞ ጥያቄዎች ሲነሱ ለጥያቄዎቹ መላሽ የሚሰጥ አንዳንድ ጊዜ ሀብቱን እሱ ሰርቶ እሱ አፍርቶ የሰጠም ይመስል ባለስልጣን ባለባት ኢትዮጵያ አንዳንድ ጊዜ መኪና እየነዳ ትራፊክ ሲይዝ ከመኪናው ባለቤት በላይ ትራፊኩ የመኪና ባለቤት የሚመስልበት
እንደው ይሄ ስርዓት መች ነው የሚሻሻለው መች ነው ንቃተ ሊናችን የሚያድገው ብለ እንድትቆጭ የሚያደርግበት ሁኔታ አለ። በዚህ ሂደት ውስጥ እንግዲህ ሁሉንም ይያልና አይደለም የተከበራችሁ አድማጮቻችን ሁሉም ባለስልጣናት ይሄን ያደርጋሉ ሁሉም ደግሞ በዘርፉ ላይ የተሰማሩ ሰዎች ይሄን ያደርጋሉ ሁሉም ነጋዴዎች ጨዋራቸውም ይያልና አይደለም እሱን ከግምት ውስጥ ማስገባት ያስፈልጋል። ግን ይሄ ጀነራይዝ ማድረግ የተለመደ ነገር ይሆነ ከመምጣቱ የተነሳ ያለ ስማቸው ስም መሰጠት ያለባቸው እንደዚህ ያሉ ጀግና ይሆኑ ለሀገራቸው መስዋዕትነትን የሚከፍሉ ነጋዴዎችን በሌሎቹ ስም ማሸማቀቅ ተገቢ ነው ብዬ ስለማላምን ነው እንደ አንድ የሚዲያ ባለሙያና በዚህ ረገድ ለሀገራቸው ዋጋ እየከፈሉ ያሉ ሀጅ መሐመድን ብቻ ሳይሆን እሱን መሰል በጣም በርካታ ውድ ኢትዮጵያን የሚወዱ ሀገራቸውን የሚወዱ ሰዎች አሉ ብዬ አስባለሁ። ከዚህ ጋር በተያያዘ ግን አንድ ጥያቄ ላንሳ። ሰሞኑን በመንግስት ደረጃ መንግስት እንግዲህ የመማክርት ምክር ቤት በጋራ ሐሳባችንን ምናንሸራሽርበት ምክር ቤት አቋቁማለሁ የሚል ሐሳብ አንስቷል። ከዛ በፊት ግን ወደ ትግራይ እንደማይገባ መንግስት መረጃ እየሰጠን ነበር። ከዚህ ጋር በተያያዘ አንተ አመለካከት ምንድነው? አው ምንድነው? ምንም ሀገር ጦርነት ይነሳል ችግሮች ሊፈጠሩ ይችላሉ። ማንኛውም ሀገር ላይ የሚፈጠሩ ችግሮችና ጦርነቶች በጦርነት ብቻ ይደመደማል የሚል እምነት የለኝም። ያ ሄዶ ሄዶ መጨረሻው ድርድር ነው። ጀርመንን አይተናል የተለያዩ ሀገሮችን አይተናል። የጦርነት ፍጻሜ ውድመትና ድቀት እንጂ ትርፍ የለውም። ይህንን በአንክሮት ህዝቡ ሊረዳ ይገባል። በምን መልኩ ነው መደራደር የሚቻለው? እንዴት ነው ምን ገደብ ሊበጅለት ይችላል የሚባለው አንድ ነገር ሆኖ ድርድር ግን እንደ ድርድር ሊጠላ የሚገባ ጉዳይ አይደለም። ህርቅን አላህም የሚወደው ነው ፈጣሪ የሚወደው ትልቅ ተግባር ነው። ምክንያቱም ሰዎችን በምን ገደብ በምን ልክ ነው ታረቅና ለተሰማማ ሀገር እንደ ሀገር ሊቀጥል ይችላል በለመታምንበት ሁኔታ አለ። መጀመሪያ ግን ይሄንን ለማለት ራሱ እኛ ያልተግባባን እንኳን ሰዎች ባልተግባባንበት ነገር ተግባብተን የመሄድ ልምዱ አለ ነው መጀመሪያ ይሄ ነው የሚነሳውና እነዚህ ልምዶች ማዳበር ባልተግባባህበትም ነገር ተግባብተህ ከመሄድ መቀጠል ትችላለህ። ለህዝብና ለሀገር ሰላም ሲባል እነዚህ ነገሮች ቢልድ አፕ ማድረግ አለብን ማሳደግ አለብን ራሳችን ላይ ማምጣት አለብን። እና ድርድሩ በምን መልክ ነው? እንግዲህ ኢትዮጵያ ካለ ነባራዊ ሁኔታ ከድሮ ጀምሮ በአንዳንድ ነገሮች በባህል በሃይማኖት በተለያዩ ነገሮች አንዳንድ ልዩነቶች አሉ። ልዩነቶች እንደ ውበት ሊታዩ እንጂ እንደ ጥፋት ብቻ አጉልተን ማግኒፋይ አድርገን እናያቸው ከሆነ ችግሩ የሰፋ ነው የሚሆነውና ግን እርቁ እንዴት ይሆናል? በምን መልኩ ነው ብሎ የህዝቡን ማማከርና መማክርት ጉባኤ መመስረቱ ተገቢና አስፈላጊ ነው። ምክንያቱም መንግስት ማለት ህዝብ ነው ህዝብ ማለት አዘ ሴም ታይም መንግስት ማለት ነው። ህዝብን ያማከለ ነገር መደረጉ ህዝቡም ጥሩ ስሜ ሊኖረው ይችላል ጥሩ እርካታ ሊኖረው ይችላል ህዝቡ ማወያየት ተገቢ ነው ብዬ ነው ማምነው። እና ሌላው የጠየቀኝ ነገር ምንድነው የመቀሌ ያለ መግባቱ ጉዳይ እኔ ተገቢና አስፈላጊ ውሳኔ ነው ብያምናለሁ። ምክንያቱም እኛ ከቢዲያም በተጨባጭ ካገኘናቸው አንዳንድ ነገሮች እነሱ ምዛ ገብተን እኛ ጄኖሳይድ እንደፈጠርን አድርገው የኢትዮጵያ መንግስት ለመወንጀልና በተለይ አይምሮ የሌላቸው የምራባዊ ኃይሎች እጃችንን ጠምዝዞ የድሮ ቀኝ አገዛዝ ስርዓት መልሶ በኢትዮጵያ የፓን አፍሪካ እንግዲህ ሆርን ኦፍ አፍሪካ ትልቁ ሀገር ነች ሳልፋም ስለ አፍሪካ ሙሉ አጠቃላይ አፍሪካ መብት የምጠይቅና ቋሚ የተሰላፊ የሆነችን ሀገር ማሸማቀቅና እንድታጎነብስ ማድረግ የተፈለገበት ሁኔታ ስለሆነ እኛ ደግሞ ቀድመን ተገኝተን ብልጦነን አረቦች የሚተርቱት ነገር አለ አልወለደ አዘኪ የክፊል እሻራ ይላሉ ብልጥ ልጅ ምልክት ይበቀዋል ይላሉ። እነሱ አንድ ጊዜ ሸፍጥ ሰርቷል እነዚህ ከሃዲ ኃይሎች እንግዲህ እኔ በጣም ነው ማፍረው። እናቶች የሚደፍሩ ሰዎች ልጅን የሚያሸማቅቁ ህፃናትን የሚገሉ ሰዎች ጋር መደራደሩ እንደ ህዝብም ጥያቄው ከባድ ሊሆን ይችላል። ግን ምንድነው ያለን አማራጭ? ኢትዮጵያ ነዳጅ የላትም የበለጸገ ሀብት የለንም። አፍሪካ እንግዲህ በድህነት ወለል ላይ ያለን ብዙ ሀገሮች ውስጥ አንዷ ነን። ስለዚህ የምዕራባውያን ተጽዕኖ ጭምር እነዚህ ነገሮች ውስጥ እንድንገባ የሚያደርግ ስለሆነ እንጂ የእርቁ ሁኔታ ከተሰራው ዘግናኝ ድርጊት አኳያ በጣም የብዙ ሰዎችን ልብ የሰበረና ኢትዮጵያ እንድትሸማቀቅ ያደረገበት ድርጊት ነው። ግን በነገራችን ላይ ከዚህ ጋር በተያያዘ የዚህ አሁን ትግራይ አንገባም የሚልበትን መንግስት ባስቀመጠው አቅጣጫ ከዚህ ቀደም በዚሁ ፕሮግራም በሚመለከተኛል ኢትዮጵያ ላይ ገብተን ሐሳቦችን እያነሳን ነበር። ለምንድን ነው መንግስት ወደ ትግራይ
አልገባም ያለው የሚል ሐሳብ አንስተን ነበርና አልገባም ያለበትን ምክንያት በሰፊው በመክንያትነት ያስቀመጠው ሐሳብ አለ። በተለይ ታህሳስ 15 2014 ላይ የኢትዮጵያ ፌደራል ዲሞክራቲክ ሪፐብሊክ ጠቅላይ ሚኒስትር ያስቀመጡት መግለጫ አለና እሱን መግለጫ ተከትሎ ሐሳቦቹን እናነሳበታለን። በተለይ ይሄ አንድን ወገን ብቻ ያደረጉ ድርድሮች እንዳይኖሩ፣ ድርድር ሲባል እንግዲህ ከማን ጋር ነው መደራደረው፣ መቼ ነው መደራደረው፣ ምንድን ነው መደራደረው የሚሉ መጠይቆች አሉና ህዝቡ የተረዳበት መንፈስ አለ። ድርድር ሲባል ከዚህ ከዱርዬ ቡድን ጋር መንግስት የሚደራደር አድርገው የሚወስዱ አካላቶች አሉና በዛ ደረጃ መንግስት ከዚህ ዱርዬ ቡድን ጋር የሚደራደርበት ምንም አቋም እንደሌለው የኮሙኒኬሽን ሚኒስትር በራሱ መግለጫ ሰጥቷል። መንግስት ከህወሓት ጋር አይደራደርም የሚል በአቋም ደረጃ ተቀምጧል። ቶ ከማን ጋር ነው የሚደራደር? ይህን ጥያቄ መመለስ ያስፈልጋልና እነዚህን ሐሳቦች እናነሳለን። ማህበረሰቡ ጋር ያለው ንቃተ ህሊና፣ በተለይ ደግሞ ይህን አጋጣሚ ተጠቅመው የመንግስትን ከዚህ ቀደም በተደጋጋሚ እናነሳለን፣ መንግስት ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚያውቋቸው የትላንት ስርዓት ተከታይ፣ የትላንት ስርዓት ናፋቂ የሆኑ ሰዎች አሉ። ዛሬም ድረስ በየሴክተሩ በየተቋማቱ እነዚህ የተንሻፈፈና የትላንት ስርዓት ናፋቂ ግለሰቦች እንደዚህ ያለውን መረጃ በደንብ አድርገው ቀምረው ለማህበረሰቡ ለመስጠት ለማጉረስ፣ ማህበረሰቡ የተሳሳተ አመለካከት መንግስት ላይ ጥላቻ እንዲኖር፣ ፍርሃት እንዲኖር፣ ስጋት እንዲኖር፣ ማህበረሰቡ ተረጋግቶ እንዳይኖር የሚያስችሉ ስራዎችን እየሰሩ ያሉ አካላት እንዳሉ ይታወቃልና ማህበረሰቡ ምን ይላል ብለን ስንጠይቅ የማህበረሰቡ አንድ አካል አንተው ነህና በጣም በርካታ ቦታዎች ላይ ማህበረሰቡን የማግኘት የክፍለ ከተማ አመራሮችን የማግኘት በተዋረድ አካባቢ ላይ ያሉ አመራሮችን የማግኘት እድል አለህና እሱ አመለካከት ምን ይመስላል የሚለውን ጥያቄ ለማንሳት ነው። እንግዲህ መንግስት ከዚህ አቋም ጋር በተያዘ ይሄንን እንደወስን ያደረጉኝ ብዙ ምክንያቶች አሉ ይላል መንግስት። እንዲወስኑ ያደረገውን ምክንያት ቀደም ሲል ሳነሳላችሁ የነበረው በተለይ ወደ ትግራይ አንገባም ያለበትን ምክንያት ሰው ጋር ያለው አመለካከት ምን ይመስላል፣ በመጀመሪያ ደረጃ ያነሳው የግዛት አንድነታችንና ሉዓላዊነታችንን የሚያሰጋ ነገር ከገጠመን በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊቱ ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበት። በሌላም በኩል ደግሞ ህወሓትና አፈቀላጤው መንግስትና ሰራተኞቹ ለመክሰስ ወዳዘጋጁት የሴራ ወጥመድ መግባት እንደሌለብን እናምናለን። በዚህ ወቅት የኛ ወደ ክልሉ መግባት ከጥቅሙ ጉዳቱ ነው የሚያመዝነው። የትግራይ እናቶች ይህንን ሁሉ ምስቅልቅል ያመጣባቸውና ልጆቻቸውን ነጥቆ ያስጨረሰባቸውን አሸባሪ ኃይል መጠበቅ አለባቸው። ሌላው ግን የኢትዮጵያ ህዝብ ይህንን አሸባሪ ከጫንቃው ላይ ያስወገደበትን በመራራ ትግሉ እንደሆነ ሊታወቅ ይገባል። የትግራይ ህዝብም እንደ ሌላው የኢትዮጵያ ህዝብ ሁሉ ይህንን አሸባሪ ታግሎ የማስወገድ አቅምና ችሎታው አለው። ድጋፍና እርዳታ ባስፈለገ ጊዜም የተቀረው የኢትዮጵያ ህዝብና መንግስት በክልሉ ህዝብ ላይ ጎን ሊቆም ይችላል የሚል ሐሳብ ያነሳልና መንግስት ይህንን ጉዳይ እጅግ በጣም ከብዙ ጥናት ምርምር በኋላ የወሰንኩት ውሳኔ ነው፣ ምክንያቱም እንደ ሉዓላዊ ሀገር መወሰን ያለብኝን ውሳኔ ነው የወሰንኩት የሚል ሐሳብ ያነሳል። ቀደም ሲል አንተም ስታነሳ የነበረው በመንግስት ደረጃ የሚወሰኑ ውሳኔዎች በግለሰብ ደረጃ ከሚወሰኑ ውሳኔዎች ከፍ ያሉ ናቸው፣ ምክንያቱም ሀገራዊ ፋይዳቸው። አንዳንድ ሰዎች ለምንድን ነው ያልገባው የሚል ጥያቄ አንስተን እኛም እየተከራከርን ነበር እንደ ሚዲያ ባለሙያና፣ ይሄ የማራቶን ሩጫ አይደለም። ቴክኒክ አለው፣ ስልት አለው፣ ሳይንስ አለው። በዚህ ዘርፍ ላይ ረጅም ዓመት ወታደራዊ ስልት ላይ ልምድ ያለው መንግስት መሪ ነው ያለንና ከዛ አንጻር ውሳኔውን በተመለከተ የተሳሳተ አመለካከት እንዳይኖር ለማስቻል ነው ዛሬ የማህበረሰቡ አንድ አካል አድርጌ አንተ ጋር ጥያቄውን ያነሳሁት። ከዚሁ ጋር በተያያዘ ግን የውይይት መድረኮች እንግዲህ በማህበረሰብ እሴት ደረጃ እድሮች አሉ፣ እቁቦች አሉ፣ ጽዋዎች አሉ። በጣም ማህበረሰቡ ሊወያይባቸው የሚችሉ በጣም በርካታ የኢትዮጵያ አንቱ የተባሉ የውይይት መድረክን የሚያሳልጡ እሴቶች አሉና እነዛን በተመለከተ ድርድርን በተመለከተ ምንድን ነው ያለህ አመለካከት?
አው ድርድር እንግዲህ ኢትዮጵያውያን መልካም ዜጋና ጥሩ ህዝቦች ያላት ሀገር ነች። ይሄ በመጽሐፍ ቅዱስ የሚሆን በነብዩ ሰለላሁ ዐለይሂ ወሰለም ተመስክሯል። ይዝሐቡ ኢላ ለሐበሻን ያሏቸው በዛን ሰዓት ስደተኛ የሆኑ የነብዩ ባልደረቦችን ወደ ሐበሻ ሄዱ። ፍትሃዊ የሆነ የክርስቲያን መንግስት አለ በሚለው ኔታ የዛን ነጋሲ ወይንም ነጃሺ የተባለው በጥሩ ኔታ ነዛ እጅ መንሻው ላምጥተውለት ፍትሃዊነቱን ያረጋገጠ ፍጹም እነዚህ ሰላማዊ ህዝቦች ናቸው አገሬ ላይ መጠለያና መከለያ ሰጥቻቸዋለሁ በሚል ኢትዮጵያዊነት ስሜትን የጫረብን ትልቅ አሻራ አለ። ያ ኢትዮጵያዊ ባህል ነው ውስጣችን ዳብሮ ያደገውና ይሄ ኢትዮጵያዊነት አንዱ መገለጫችን መነጋገር፣ መቀራረብ፣ መታረቅና መስማማት የሚለው ነገር ነው። እኔ እንደ መንግስትም ባለፈው እኔ አንደርስታንድ ያረኩት ስብሰባ ላይ ተሰብስቤያለሁ አንዳንድ ስብሰባ ላይ ናቹራል ኮንሰንሰስ የራስ መግባባትን ሰዎች ፓርቲዎች ምኑ ሆቴቨር በተለያየ ነገር ላይ ያለን ሰዎች ተግባብተን ኢትዮጵያን እንዳድርገን እንዴት እንቀጥላለን ነው። ይህንን ነው ሰው ከአንድ ጽንፍ ብቻ ወስዶ ከውሃት ሰው በላው ውሃት ጋር ብቻ እንደራደራለን ብሎ ማሰቡ ተገቢ ነው ብያለልም። ምክንያቱም ሰፋ አድርገን ነው አንድ ነገር ሰ መጀመሪያኛስ በአንድነት ቆመናል። አንዳንድ የምንጠላለፍባቸው ተራ ፖለቲካ ነገሮችን እንዴት ነው አንድ የምንሆነው እንዴት ነው ባይንዲንግ የምናረገው የሚለውን ምሳቤውስ መክተት አለብን። መጀመሪያኛ እንደ አንድ ሆነን ስንቆም ነው ሌላውን ሙሳኔ ለመስጠት አመቺ ነው ብየምለው። ሁለተኛ ነገር ሮጦ መግባት ማለት እንደተባለው የፒክኒክ አይደለም ሽርሽር አይደለም የሚከደው። ጦርነት ማለት ህዝብ ቢፈጅስ ጨርስ ሰራዊትም ከዛም ከሁለቱም ወገን ብቻ ህይወት የሚጠፋበት ነገር። ሚሊተሪ አካዳሚ ማለት ራሱ ሳይንስ ማለት ነው። የራሱ ባለሙያዎች የራሱ ጠበብቶች አሉ። ይሄን ነገር ለነሱ ብንተውና እንደተባለው ጠቅላይ ሚኒስትራችን በግልጽ አስቀምጠውታል እነዚህ ሰዎች ለአገር ስጋት በሆኑ ሰዓት ባስፈልጋዩ ሰዓት ባስፈልጋጊ ወቅት ለመግባት የሚችል ዲፌንስ እንዳለን ሚሊተሪ ፎርስ እንዳለን በተግባር ተራርጎ ሁሉ ከተያዙት ክልሎች ያስወጣቸውና በዜሮ በሽንፈት እንዲባዙ አድርጎ ያስወጣቸው መከላከያችን ዛሬ እንዲሁም መከላከያ ኃይሉ በስፋት ዳብሩና ራሱን አበልጽጎ ካለፈውም ተሞክሮ ወስዶ እንኳንኛን አፍሪካ ሊከላከል የሚችል አቅምም አቋም አለው የሚል ተስፋ ስላለን ይሄን ነገር ሰው በደንብ አጽንኦት ሰጥቶ በስፋት ቢመለከተው የተሻለ ነው የሚል እምነት ነው ያለኝ። አሁን ምንድነው ከዚህ ከውይይቱ ጋር በተያዘ የውይይት ገና ምክር ቤቱ የሚቋቋምበት አዋጅ ነው እንደ መወያያ ይወረደው እንጂ ምክር ቤቱ አልተቋቋመም አዋጁም አልጸደቀም። በተወካዮች ምክር ቤት ነው አዋጁ መጽደቅ ያለበትና ይተች ተብሎ ማህበረሰቡ እንዲተቸው የሚዲያ ባለሙያ እንዲተቸው እንደውም በቀደምለት ቅዳሜ ማለት ነው ቅዳሜለት ተወካዮች ምክር ቤት ላይ የዚሁ ምክክር መድረክ ላይ ተገኝቼ ነበርና በተለይ አዋጁን በተመለከተ በጣም በርካታ ጥያቄዎች ሲነሱ ነበር። አንድ በጣም መታወቅ ያለበት ምንድነው መግባባት ሲባል ኢትዮጵያን እንግዲህ የሳልንበት ያንተ ኢትዮጵያ ግን የትኛዋ ናት? የኔ ኢትዮጵያ መላው ኢትዮጵያ ነች። እንግዲህ ኢትዮጵያ ምኖርባት የተፈጠርኩባት ኢትዮጵያ ነች ብዬ ነው ማምነውና ለምንድን ነው እንት ያቀ ያነሳው ለመሰለ የኔ ኢትዮጵያን ስፈልጋት አላገኘዋት ፍልስፍና አይደለም። ኦኬ እኔ ራሴ ኢትዮጵያ ነኝ ብዬ ስለማምን ነው። ግን የፖለቲከኞቹ ሰፍሮ የሰጡን ኢትዮጵያ አለች። የታሪክ ምሁሩ ሰፍሮ የሰጠን ኢትዮጵያ አለ። አክቲቪስት ነን የሚለው አካል ሰፍሮ ቆንጥሮ የሰጠን ኢትዮጵያ አለ። ቤተኛው ኢትዮጵያ ላይ ነው ምንግባባው ቤተኛው ኢትዮጵያ ላይ ነው ምንስማማው የሚለው መሰረታዊ ጥያቄ መመለስ መቻል አለበት። የዚህ ምክር ቤት ዋና አላማ ይሄኛውን ጥያቄ ለመመለስ ነው። ይሄኛውን ያልተግባባንባትን ኢትዮጵያ ጥያቄ ለመመለስ የሚቋቋም ነው። ሰዎች ከድርድር ከእንደዚህ ካለ ሐሳብ ጋር ብቻ አይደለም መወሰድ ያለበት። በሃይማኖት ጉዳዮች ያልተግባባንባቸው በጣም በርካታ ነገሮች አሉ። በታሪክ ያልተግባባንባቸው በጣም በርካታ ጥያቄዎች አሉ። በሰላም ያልተግባባንባቸው፣ በድንበር ያልተግባባንባቸው፣ በማንነት ያልተግባባንባቸው፣ በቋንቋ ያልተግባባንባቸው በጣም ያልተግባባንባቸው ብዙ ነገሮች አሉ። ግን ብዙ ነገሮቻችን ከማግባባን ነገር ይልቅ የሚያግባቡን ነገሮች በጣም ስለሚልቁ በነሱ ነገር ላይ መነጋገር እንችላለን። አንዳንድ ጊዜ ተግባቦት ሲባል አንድ ጽሑፍ ያነበብኩ ነበር። ይሄንን ፕሮግራም ከመስራቴ በፊት አንድ ጽሑፍ ሳነብ ምንድነው ያገኘሁት መሰለ? ሰዎች ሁሉ ነገራቸው ለመግባባት ብቻ አይደለም የሚነጋገሩት።
ለመለያየትም መነጋገር አለባቸው። ግን ዩነታቸውን የሚያከብርና እኔ አንተን ማንነት ያንተን እምነት ያንተን ባህል ያንተን ቋንቋ በልዩነት እንስማማለን አከብራለሁ ታከብርልኛል ይሄንን አላደረገችም ኢትዮጵያ ላለፉት አመታት በኢትዮጵያ ውስጥ የብሔር ብሔረሰቦች ይከበር ነበር ታስታውሳለ የብሔር ብሔረሰቦች እየተባለ በየክልሉ ይከበር ነበር የብሔር ብሔረሰቦች ኮንሰፕት የመጀመሪያው ነገር ብሔር ብሔረሰቦች እርስ በርሳቸው እንዲተዋወቁ ለማድረግ ነበር ነገር ግን አላማው ሲስት ምንድነው የሆነው በጣም በርካቶች ይገናኛሉ ይጨፍራሉ ይጣጣሉ ይበላሉ ይለያያሉ አንደኛው ያንደኛውን ባህል ያንደኛውን ቋንቋ ያንደኛውን አሴት የሚያቀበት እድላል ነበር ምክንያቱም ኦኬዥኑ ለመጠጥ ብቻ የተፈበረከ ሆነና እንደዛ አርፏል አሁን ይሄኛው የጋራ ምክክር የሚባለው መማክርት ሲቋቋም ምን አይነት ነገሮች እንዲያነሳ ዊሽ ታረጋለ አው በርግጥ ቅድም መግቢያ ካይ ላይም ተቅሽዋሉ ይሄ ብሔራዊ ስምምነት ወይ ብሔራዊ መግባባት ማለት እኛ ራሳችን ያልተግባባንባቸው ነገሮች እንዴት አድርገን ነው ወደ አንድ ምናመጣው ኢትዮጵያ ደግሞ አንድ ሆና ስትቆም ነው ምንም ነገር የኢኮኖሚ ችግርንም ይሁን የጥላትን ችግር ይሁን ምንም ችግርን ልንቀርፍ ምን ይችላል እንደ አንድ ሆነን ስንቆም ነው እንዲሁም ካሁን በፊት እንደ ተረት ተደርጎ የሚወራው መሐመድ ጋዳፊ አረቦች ላለመግባባት ተግባቡ ሲልንሰማል ላለመግባባትም እኮ ተከባብረ መኖር ይቻላል እኮ ባልተግባባህበት ነገር ያልተግባባህበት ነገር አክብረ መኖር እኮ ራሱ አንድ ብስለትና አንድ ዕቀትም ነው ባህል አርግ ልናዳብሮ ይገባል ግን እኛ በእነዚህ ነገሮች ላይ እርግጥ ተግባብተናል ወይ እኛ ሲተላለፍንባቸው ነገሮች የሉም ወይ ይሄንን ነው መታየት አለበት ቅድም አንተም ገልጸዋል በሃይማኖት በታሪክ በድንበር እንግዲህ አንዳንድ ጻፍቶች ራሳቸው በፈጠሩት ራሳቸው በወለዱት ራሳቸው ባንሻፈፉት ልክ የጻፉት ታሪክ አለ ያ ታሪክና እኛ ውስጥ እንዲሰርጽ ተደርጓል እነዚህ ታሪኮች ትክክል ነበር ወይ ዛሬ ላይ ለስምምነት ዳርጎናል ወይ የሚለውንም ታሳቢ አድርጎ እነዚህ ነገሮች ሁሉ ሰብስበን ወደ ስምምነት ወደ ጋራ አንድነት እንምጣ ማለቱ ተገቢ ነው ብዬ ነው ማምነው ወደ አንድ ጠርዝ መውሰዱ አላስፈልጊ ነው ጥሩ አድማጭ አለ ይያለኝ ነው ሄሎ አለ ተናስተልኝ አብሮ እስተልን ማሜ እንደነ እንደምን አለ እግዚአብሔር ይመስገን ሰላም ናችሁ ሁሉ ሰላም ሁሉ ሰላም አለን አለን ያዳመጥኳችሁ ነው ያው በተነሳው ጉዳይ ያው በጣም አሪፍ ሐሳቦች እየተነሱ ነው ሐሳብ ለመስጠት ነበር ይቻላል ያው ስላዳነች ወይዘሮ አዳነች አቤቤ ያው የሰሩት ስራ በእውነቱ በጣም ድንቅ ስራ ነው እየሰሩ ያሉት ያው ከጦርነቱ ባልተናነሰ መልኩ እዚህ ራሱ በጣም ተጋድሎ ያረጉ ነው የጎበኛቸው ቦታዎች እስከ አፋር ድረስ ሄደው አማራ ክልል ሄደው እስከ ግንባር ራሱ ሳይቀር ማህበረሰቡን የሚያነሳሱበት መንገድ በጣም የሚደነቅ ነው ግን ሌሎችም ደግሞ ከዛ ከጦርነቱ ባልተናነሰ እዚሁ አዲስ አበባችን ውስጥ ሌሎች መሰራት ያለባቸው ጉዳዮች ላይ ያው በዚያው አጋጣሚ ለመጥቀስ ፈልጌ ነው ገብቷል ማሜ ይቻላል ጥቆማ መስጠት ይቻላል ማሜ ምን መሰለህ አሁን አዲስ አበባ ውስጥ በጣም ኑሮ እየከበደ ነው ያው ግልጽ ነው እና ቤት ክራይ ብትል የለት ገቢ ውጭ ብትል በጣም እየተወደደ ስለሆነ አዛዛ ቦታዎች ትኩረት ቢሰጣቸው ለምሳሌ አሁን አንድ ቤትና ሁለት ክላስና አንድ ክላስ በቃ እስከ 10 ሺህ ብር ድረስ ነው ቤት ክራይ ይሄዳለው ገብቷል አዲስ አበባችን ደግሞ ሁሉም ሰው ናት ከሁሉም ክልል የመጣ ሰው ነው የሚኖርበትና ይሄ ነገር እንዴት እየታየ ነው ሌላ ደግሞ ያው በዚሁ በተጨማሪ ኮንዶሚኒየም ነው እስከዛሬ ድረስ ነበር ኮንዶሚኒየም እና ይሄ በምን ምክንያት እንደተቋረጠ ራሱ ለህብረተሰቡ ይፋ ቢደረግለት ገብቷል ከሚበላው ቁጥቦ ራሱ ኮንዶሚኒየም መግዛት የሚፈልግ ሊኖር ይችላል ሁሉም ሰው አብዛኛው ሰው ይጠይቃል ኮንዶሚኒየም በምን ምክንያት እንደቆመ ኮንዶሚኒየም በምክንያቱም ሁሌ ተከራይ መሆን አይፈልግም ከሚበላው ቁጥቦ መግዛት ወይ ደግሞ ባለቤትነት የሚሆን መሆን ስለሚፈልግ ሌላው በዚህ አጋጣሚ ማሜ የባለፉት ኮንዶሚኒዮች ራሱ የጁንታው እጅ ሳይኖርባቸው አይቀርም ታቃላውን በሚታየው ሁኔታ ስለዚህ እነዛ የባለፉት ኮንዶሚኒዮች ራሱ ዞር ተብሎ ቢፈተሽ ስለዚህ ይሄን በዚህ አጋጣሚ ለወይዘሮ አዳነች አቤቤ ከትልቅ አክብሮት ጋር ጥያቄን እንትነናለሁ ሌላው ማሜ ጊዜን እንዳልወስድብህ አሁን ስለ መንግስት በወሰነው ውሳኔ ባለፈው ማሳባን ሲቼል ነበር
ለዛሬ ብለህ ነው የተኩስ ለነበረ ነው ማሚ ወደ ትግራይ መግባቱ ያለ መግባቱ ይሄ የኛ ኢሹ አይደለም አሁን ላይ ማለት መንግስት ወስኗል ራሱ የሚያዋጣኛል የሚለው ግን እኛ መንግስት እንደዛ ሲወስን እነዛ አረመኔዎች እንደዚህ ተብሉልናል ብለው ያስባሉ ወይ ነው አሁን ምን መሰለ በመጀመሪያ እዛ ወረዱ ተቆጣጥረው ነው እዛ ተቆጣጥሮ ነበር የኛ ሰራዊት ለርሻ ለማበረሰቡ ለቀያየ ነገር ሲባል ወደ አላ እንመለስ የሚል ተወስኑ በመንግስት ወደዚህ ተመለሰ ስለዚህ እነሱ ደሞ ያረጉ ያሉት አረመኔያቸው ያቆማሉ ወይ አሁን እኛ ወደ የኛን ሰራዊት መቀሌ ባለ መግባቱ እኔ የእውነቴ ነው መነገር መች ከመች ወሩናል ብዬ ነው ስጋት ያለብኝ ምክንያቱም እነሱ ባክ ሊያረጉ ይችላሉ ሰይጣኒዝም በቃ ሰይጣን ተጠናውቷቸው በየትኛው ወኩል አታክ እንደሚያርጉ አይታወቅም ገብቷል ስለዚህ እኔ መግባት ያለ መግባቱ ሳይሆን መንግስት ይሄንን ሳስበዋል ነው መጀመሪያ የተወሰነ ውሳኔ አትርፎናል ወይስ አክስሮናል ማሚ እኔ አሁን በእኔ መሰረት አክስሮናል ነው ማለት ምክንያቱም የሁሉ የወደመው ሆስፒታል የሁሉ የወደመው ጤና ጣቢያ የሁሉ እንትን እኔ እንደኔ አክስሮናል ነው ወይ በዛ ሰዓት ማህበረሰቡ ሰራዊታችንን እየወጋ ነበር እናቃለን ግን ወደዚህ ተመልሶ ወይ ኃይል ማጠናከሪያ ወደው አርጎ ወይ ደግሞ በዛው በመቀሌ አካባቢ ድንበር ጠጋ ብሎ በዛው ሜዳው ዘው እንዲሆን ማድረግ የሚቻልበት ነገር እንትን አይባል ቢባል አሪፍ አልነበረም እኛ ኖርማሊ ሰራዊት እንትኑ የፖለቲካል እንትኑ አይገባንም ገብቷል የሚሊታሪ እንትኑ ላናቅ እንችላለን ግን እንዲህ በግልጽ የሚታይ ነገር ማሚ ከዛ ባይወጣ አሁን ይሄንን እንትን ባክ ለማድረግ አይደሉም ማሚ ብዙ እንትን ዋጋ ያስከፍለናል እና ምንድነው እዚህ ጋር ሳቤ ዋጋ እንዳያስከፍለንም መች ከመች አፋር ይገባሉ መች ከመች ወጣውን ተጠራርገው ወጣው ለሰዩ በጣም ደስ ይለናል ግን ህዝቡ ማህበረሰቡ ይፈራል ገብቷል እነሱ ያረመኔያቸው ጥግ ስላሳዩ አንድ ነገር ካየኮ ትፈራለ አድመን አንተ ከሱ በላይ ማስበ ነው መገኘት ያለብ እና መግባት ያለ መግባት እኔ እዚህ ጋር ብዙም እንትን አይታየኝ ጥሩ አሁንም መንግስት ወደ አፋጣኝ እንትን ወስዶ ማሚ እንደኔ ወዲያው እንትን ብሎ እነዚህ የተባሉትን ሰዎች መከፈል ያለበትን መስዋዕት ተከፍሎ ቢደረግ ጥሩ ነው እንጂ ከጂኖሳይድ ጋር ታይዞ የኛ ጂኖሳይድ አይደለም ትንተው ያልከው ጥሩ ሐሳብን አከብራለሁ ለአነሳቸው ጥያቄዎች ደግሞ ምላሽ ሊሆኑ የሚችሉ ነገሮችን ከተቻለ ከዚሁ እንሰጣለን አመሰግናለሁ እሺ ማሚ አመሰግናለሁ በርቱልኝ እሺ ቀደም ሲል አድማጫችን ያነሳው ጥያቄ በሁሉ ማህበረሰብ ዘንድ ያለ ስጋት ነው አሁን ካሁን መተው ሊወሩን ይችላል በነገራችን ላይ አምባሳደር ሬድዋን ሁሴንም አምባሳደር ዲና ሙፍቲም በዚህ ጉዳይ ላይ መግለጫ ሰጥተው ነበር ወታደሩ ባለበት ጸንቶ እንዲቆም ማለት አሁን ባለበት ቦታ ላይ ጸንቶ እንዲቆም አስፈላጊ በሆነ ጊዜ ግን አስፈላጊውን የሆነ ረምጃና ዝግጅት ስለተደረገ እንደ ሀገር የሚያሰጋ ነገር እንደሌለ በዚህው አጋጣሚ የወጡ መረጃዎች ስለሆኑ መረጃዎቹን መናገር ክፋት ያለው አይመስለኝምና እንደዚህ አይነት ውሳኔዎች ፖለቲካዊ ውሳኔዎች ናቸው ይሄ የጦርነት ጉዳይ ውሳኔ ሲያስፈልገው ማህበረሰቡ እንደ ማህበረሰብ ያው ስጋት አለ ሁሉም ጋር በተንሻፈፈ መልኩ ሰዎች እንዲረዱት እነዚህ ማህበራዊ ሚዲያዎች ያደረጉ ያለው ስራ ቀላል የሚባል አይደለም በተለይ ሚዲያዎች እንደዚህ ያሉ ነገሮች ሲኖሩ ማህበረሰቡን የማንቃት የመቀስቀስ የማስተማርና የማሳወቅ ስራ መስራት መቻል አለባቸው ባለስልጣኖች ስል ማለቴ ጉዳዩ የገባቸው ማለቴ ነው ጉዳዩ የገባቸው አካላቶችም መተው በጉዳዩ ላይ ማብራሪያ መስጠት መቻል አለባቸው ከሚዲያ መስኮት መጥፋት የለባቸው ምክንያቱም ልክ አሁን አድማጫችን እንዳነሳው አይነት ጥያቄዎች ተደጋጋሚ ጥያቄዎች በጣቢያችን በኩል ስለሚመጡ ሐሳቦቻችሁን እያነሳን እንነጋገራለን 011 5543 16 መጨረሻውን 19 አርጋችሁ ልደውሉት ይችላልላችሁ 6804 ላይ ቴክስት ማድረግ ይቻላል ለዛሬው እንግዳዬ ጥያቄ ማንሳት የምትፈልጉት ነገርም ካለ አጅማመስ ሰብዲን የማህበረሰብ አንቂ በሚል በጠራው በጣም ደስ ይለኛል ማህበረሰቡን በማነቃቃት ማህበረሰቡን በመደገፍ በተለይ ደግሞ ሀገሩን ከሚወዱ የማህበረሰብ ክፍሎች መካከል ነውና እንደዚህ ላሉ ሀገራቸውን ለሚወዱ የማህበረሰብ ክፍሎች ማንሳት የምትፈልጉት ጥያቄ ካለ ጥያቄ ማንሳት ትችላላችሁ ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው ሀጅ መሐመድ ሰብዲን እዚህ ስቱዲዮ አለ ፕሮግራሙ በተመለከተ ሐሳብ አስተያየት ካላችሁ
ሐሳብ አስተያየት መስጠት ይቻላል። ምክንያቱም ይመለከተኛል ኢትዮጵያ የሁሉም ማህበረሰብ ሐሳብ የሚከበርበት መድረክ ነውና ሁላችሁም ሐሳባችሁን ልታነሱ ትችላላችሁ። በተለይ ሰሞኑን እየተነሳ ካለው የማህበረሰብ እይታ አንጻር የዚህ የውይይት መድረክን ተከትሎ እንደገና ደግሞ ማህበረሰቡ ጋር እንደዚህ የተሳሳቱ ግንዛቤዎችን በማስተካከል ረገድ ሁሉም የማህበረሰብ ክፍል ኃላፊነት አለበትና አድማጭ አለን። ሄሎ ሄሎ አቤት አለን አለን አንዳንድ አስተያየት ለመስጠት ይቻላል። ማንም በል መዝገቡ ከመሩ እሺ እሺ መዝገቡ አሁን ያወራችሁበት ባለው እዚ መከላከያ ኃይል መግባትና አለመግባቱ ሱሪ መንግስት ሰኔ ነው። እኛ ደግሞ እንደ ማህበረሰቡ ምን ማድረግ አለብን የሚለውን ስናይ እንትን መጠየቅ እንችላለን። ገምግመን እንደ ባለሙያ ግን ይሄ ስህተት ነው ይሄ አይደለም የሚለው ያለልም መቅረት አለበት። አሁን ብዙ ጊዜ ቁጭ ብለ ዜና ላይ የሰማው ወይ የሆነ ቁጭ ብለ ከጓደኛ ጋር ወርተ ደምደምህና ጽሁፍ ይዘህ ትሄዳለህ። ነገር አስፈላጊ አይደለም። አንደኛ እውቀቱም በቂ አይደለም ያለን ያንን ለመወሰን እንትኑም ባለሙያም አይደለም። ሁሉም ሰው ባለሙያ አይደለም በሚሊታሪ ደረጃ ያ ነገር ስላለ እንደው ብንተወውና ግን ብንጠይቅ መጠየቅ እኮ ኃጢአት አይደለም ወይም ስህተት አይደለም። እንጠይቃለን ግን ደምደም እንደዚህ እስከት እንደተሰራም እንደዚህ እያልን ሌሎችንም ከምናሳፍት ብንቆጠብ ጥሩ ነው። አክቲቪስቶችም ምኖችም እዛ ያለው ነገር ጥሩ ነው። እና ይህኛው ደግሞ ስለ እርቅ የተባለው ሁሉ ጊዜም ቢሆን እርቅ አስፈላጊ ነው። አምሱ እንደ ህዝብ ላለ የሚጠየቅ አካል ይኖራል እንጂ እንደ ህዝብ በእንትን ምንድን ነው በፍርድ ደረጃ ሊቀርብ አይችልም። ዓለም ላይ ያየነውም ታሪክ አለ እና በስምምነት እና በመግባባት ውስጥ እንደተሻለ ነገር ትሄዳለ እንጂ ናዚ ላጠፎ ጥፋት የጀርመን ህዝብ አብሮ ተበድሏል እንጂ ፍርድ ቤት ቀርቦ እያንዳንዱ ህዝብ አልተወሰነበትም የሆነ ሰዓት ደግፋለ ብሎ እንዲስማማና ከዓለም ጋር እንዲታረቅ ነው የተደረገው። ያንን ስናይ ማለት ፊት ለፊት ያለው ታፒለው ብዙ ህዝብ እንደደገፈው ነው የሚያሳየው። ያንን ስለሆነ ብቻ ህዝቡን ለፈግፈም ማለት አንችልም። እንዲስማማና የተሳሳተ አስተሳሰብ ካለው ወደ እኛ በጎ ነው ብለን ከምን የሚያሳምን አይዲዮሎጂ አለን ካለ እንዲ ወደ እኛ እንዲመጣ ማድረግ ነው እንጂ የምንችለው እርቅ አያስፈልግም ማለት አንችልም። እንደተባለው ግን ወንጀለኛ ጋር መታረቅ ማለት አቅም አለ ብሎ እውቅና መስጠት ነው። ሌላም ሌላም ታዲያ ይዞ ይመጣል። ስለዚህ ሌላም እንዲፈጠሩም ያደርጋል ወንጀለኛ ለፍላ ለማድረግ እንጂ ለህዝብ ግን ተስማምቶ መኖር ለእርቅ መፈቀደው ግን አስፈላጊ ነው እላለሁ። በጣም አመሰግናለሁ። ጥሩ ፎጣ ነው። በጣም ነው የምናመሰግነው። ተባረክ። ሌላ አድማጭ ካለ ማስገባት እንችላለን። አብርሽ፣ የቀደም ሲል ሲነሳ ከነበረው ነገር ጋር በተያያዘ ይህንን ጥያቄ እየጠየቅን አድማጮችም እንደዚህ ያሉ ሀሳባቸውን እንዲሰነዝሩ የምናደርገው እንደ ማህበረሰብ ክፍል የማህበረሰቡ የየራሱ አመለካከት አለው። እንደተባለው ጥያቄ መጠየቅ የለበትም ሳይሆን ጥያቄው ምንድን ነው የሚለውን ነገር ለማስተናገድ መንግስት በጣም ብዙ ይህንን የሚያጠኑ አካላቶች አሉት። ውሳኔ ከመወሰኑ በፊት ለመወሰን የሚያስችሉ ጥናቶችን የሚያጠኑ አካላቶች አሉትና ዝም ብሎ በግብታዊነት በስሜት የተወሰነ ውሳኔ እንዳልሆነ ማወቅ ያስፈልጋል። አድማጭ አለን። ሄሎ ሄሎ ማሚ እንደምን አለሽ? ወለተ እግዚአብሔር ይመስገን። ይደረ ሁሉ ሰላም ነው? አይ ግዳን አመሰግናለሁ። ከበር ሰውነት ደረዳድ ናቸው ነው በጣም በጣም ደስ የሚል ናቸው። እንደሱ አስተያየት በአሁኑ ሰዓት ሄሎ ወለተ ትንሽ ብትንቀሳቀሽ ስልኩ ቁርጥ ቁርጥ ይላል። ያለሽበት ቦታ አሁን ጥሩ ነው? አሁን ጥሩ ነው ይቻላል። ቀጥ እና አመሰግናለሁ። እሺ ማለት አሁን ታስቆሙ የሚለው ማለት ነው። ተደረገመ ህዝቡ ያልተረዳው ነገር አለ። ምን አለ መሰለህ እንትን ነው የምንሰሪው እንትን ነው ራሳ ሄዳለሁና ለምን ራሳ ሄዳለሁ
ስልኳ ጠርቶ አይሰማምና ምናልባት ወደ በኋላ ላይ ያለችበት ቦታ ከተስተካከለ ልንሰማት እንችላለን። እንዳጠቃላይ ግን ይሄን ሐሳብ ጠቅለል ስናደርገው ውይይት ንግግር ምክክር የሚባሉት ነገሮች እንደግል እንደምታምንበት አውቃለሁና ሰዎች መነጋገር ባለባቸው ደረጃ ልክ ግን እንዲነጋገሩ በተለይ ደግሞ ከእምነትም አንጻር የሚመከሩ ነገሮች አሉ አይደል? ሰዎች እንግዲህ ሰይጣን የተጠናወታቸው ስካልሆኑ ጊዜ ድረስ ተነጋግረው የማይግባቡ ሰዎች አሉ ብዬ አላምንም እኔ በግልና መነጋገር ክፋት ያለው ነገር አይደለም። ከማንኛውም አካል ጋር መነጋገር ክፋት ያለው ነገር አይደለምና ያንተና መለካከት ልውሰድ እስቲ። አዎ እንግዲህ መነጋገር በጣም ተገቢና አስፈላጊ ነው። ሳይነጋገሩ የሚፈታ ነገር የለም። አትሊስት ከትንሹ እንኳን ተቋም ሲጀምር ከባልና ሚስት ጀምሮ እንኳን ቢሆን አንድ ተቋም ነው ራሱ ሎካል የሆነ ተቋም ነውና እነዛም ነገሮች ቢሆን አንዳንድ ነገሮች ይጠፋሉ ማለት አይደል። ግን በንግግር እያሻሻልክ እየተግባባ ስትመጣ ያ ተቋም እየተገነባና ትልቅ ቦታ ሊደርስ የሚችልበት ሁኔታ ይፈጠራል። እንደ ሀገር ደግሞ ስትወስድ በሰፊው ሰዎች መነጋገር አለባቸው። ሰላምን የሚጠላው ሰይጣን ብቻ ነው። እንዲሁም አንድ ጊዜ አቶ አወል አርባ ሲናገሩ ሰምታችሁ ከሆነ እነዚህ ሰዎች በእርግጥ ፍጹም የሰይጣን ባህሪ ነው ያላቸው። እነዚህ ጁንታዎቹ ሰይጣን ራሱ ቢያገኛቸው እኔ ያልሰራሁትን ስራ ሰርታችኋል ብሎ ይከሳቸው ነበር ነው ያሉት። እና ዛት ማች ብዙ የሰዎችን ሞራል ስብዕና የሚነካ ነገር ሰርቷል። አንድና አንድ ነው። ሀገር አውድመዋል፣ ኢኮኖሚ አውድመዋል፣ ህዝቡንም በተቻላቸው መጠን አንገት እንዲደፋ አድርጓል። ግን የኢትዮጵያ ህዝብ ጀግና ወኔ ያለው ህዝብ ስለሆነ ይችም ጨለማ ታልፋለች በሚል ሳቤ ነገሮችን በጽናት አልፎ እዚህ ላይ ደርሰናል። እንደ ሰላም ግን ሰላም የምንም ነገር መሰረት ነው። ምክንያቱም አንድ ሰው በኃይል ሊደርሰው የማይችለውን በፍቅር ያሸንፈዋል የሚባል አንድ አባባል አለ። ስለዚህ መነጋገሩ እንደ ግብአት ሆኖ መንግስትም እኮ ባንድ ወደ ውሳኔ እኮ አልገባም እንድናደርግ አደረ ያለው የህዝቡን ጠቅላላ ውይይትና ሐሳብ አይዲያ እንደ ግብአት ቆጥሮ እንዴት አድርገን እንትንን በለው ይሄን ነገር ሼፕ አፕ እናርገው እንዴት እናስተካክለው ይያለ ያለበት ሰፊና ልባም መንግስት ስላለ ነው። በፊት ይሄንንም እኮ የሚሰጥ እድል ያለው መንግስት አልነበረም። እንዲሁም አንዳንድ ጥሩ ሐሳቦች ስታቀርብ እንድጠፋ እንድትታሰር የሚያደርግ ስርዓት ነበርኩ። ዛሬ ላይ ይሄንንም አንድ ምክንያቱም አንዳንዴ ከምስጋናም እንነሳታለብን የተወሰነን ነገር ምናየውን ነገር በተጨባጭ ያንን አመስግነን ነው። የትኛው የአፍሪካ መሪ ነው ጦር ግንባር ሄዶ እንትን ያለው? እኔ አይ ዶንት ኖ። እንግዲህ ባለውበት ላይፍ ምናልባት ወደ ምስራቁ አንዴ መንግስቱ ኃይለማርያም ወደ ሶማሌ መቃዲሾ ሄዷል ሲባል ልስማ እንጂ በቁርጠኝነት ገብተው ከተው እዛው ከሚሊቴሪ ፎርስ ጋር ሆኖ ትልቅ ለውጥና የሚሊቴሩ አሸናፊነት በጥሩ ሁኔታ እንዲያልቅ ያደረጉ ታላቅ መሪ ናቸው ብዬ የምለው የዶክተር አብይ አህመድን ነው። አንዳንዴ እውነትን መናገርም መጋፈጥም ያስፈልጋል። ያ ማለት አደርባይነት አይደለም። ያለን ሀቅ ሀቅ ነው ስትል ነው ነገ ውጤት ላይ የሚያበቃል። ምክንያቱም መለም የሽኩረ ናስ ለም የሽኩረ አላህ ይላሉ አረቦች። ሰውን የማያመሰግን አላህን የማያመሰግንም ነው። ምስጋና ከራስ ጀምራ ከቤተሰብ ጀምራ ካካይክ በጥሩ መግባርና በጥሩ ስራና ይህንን ፍጹም የሰሩ መሪ እንግዲህ ሁልጊዜ በጦርነት ይግፉ ሁልጊዜ በጦርነት ህዝባቸውን ይዘው ይሄዱ አይባልም። ምክንያቱም ከዓለም ተሞክሮ ቅድም አንድ ወንድሜ አድማጭ እዚህ ላይ ሃይላይት ነገር ሰጥቷል። ግን ህዝብ እንደ ህዝብ በወንጀል አይፈረጅም። እውነት ነው ያለ ነው። ለህግ ሊጠየቁ የሚችሉ ኃይሎች ግን ያለ ምንም ማወዳዳት ህግ ፊት ቀርበው ተገቢ ቅጣታቸውን ሊያገኙ ይችላሉ። ነገ ሌላ ማገር ላይ ሌላ ሰዎች እነዚህ ሰዎች ምን ሆኑ እንደዚህ አይነት ክራይም እንዳይፈጽሙ ለማድረግ እንደነዚህ አይነት ነገሮች መደረግ አለባቸው እንጂ በምንም መልኩ በጦርነት ጫፍ ደርሶ ሰላም ያወረደ ሀገር የለም። ነገንም ማሰብ አለብን እኮ እኛ ጦርነት ይቀጥል ከተባለ እንደ ኢኮኖሚያችንስ ልማታችን ኢፌክቲቭሊ ይሄዳል ወይ? ይህንን ነገሮችንም ታሳቢ በሰፊው ታሳቢ አድርጎ የእርቅ ስምምነቱና በተለይ እርስ በእርስ አንድ የመሆን ብሔራዊ እርቅ መግባባት የሚባለው ነገር አድምተን ከሄድን ሌላው ነገር ለውጥ ይመጣል። በየእንትኑ ለውጥ ሊመጣ ይችላል ብዬ አስባለሁ። ጥሩ አድማጭ አለ። እሺ፣ ሄሎ ሄሎ። ማሜ ወይ ሰላም። ታሜ ነኝ። ታሜ እንዴት ነህ? ዛሬ ያው ስለወረርሽኙ እያወራሁ ነበር። አንተን ኮት አላረኩም እንጂ
አላረገኝ ወይ ጎንበሩ አስቀርቶታል ወድኛ ይዘት እንዴ ነህ ሰላም ነኝ አጂን እንኳን እንደራመጡ በልልኝ ይሄው አንተ መንበር ላይ ተቀምጣል እሳቸው እሺ እንኳን ምስዲያችን በሰላም መጣ አጂ በጣም ደስ ብሎኛል ስለተጋበዝካቸው ቴንክ ዩ እሺ እና እኔ ስለ ትንሽ ልበል ያው ጊዜያችን አልሰደ አጂ ጥሩ ሐሳብ ስለሚያነሱ ማለት ነው እኔ ግን ብሔራዊ እና እርቅ መግባባት የሚለው ምን መሰል እንደምን አይዋለ ቆሻሻን እንደማስወገጃ ቱልስ መሳሪያ ነው ማለት ምክንያቱም እይታዎቻችን ናቸው አሁን እይታዎቻችን በቀኝ ገዢዎች እይታዎች የኛ ልዩነት ለነሱ መጠቀሚያ ነው ብሔራችን መጠቀሚያ ነው ሃይማኖታችን መጠቀሚያ ነው ቋንቋችን መጠቀሚያ ነው በዚህም ተጠቅመውብን ይኸው በ27 ዓመት እንኳን በዚህ 40 ዓመት እንኳን ምን ያክል ጦስ እንዳተረፉብን ማለት ነው ያሁንም የሰሜኑን ጦርነት ደግሞ ያው የሱ ውጤት ነው ይሄ ስለዚህ እይታዎቻችንን ልናስተካክልና እይታዎቻችንን ስናስተካክል እኮ ልዩነት እኮ ፈጣሪ ሲፈጥረን እኮ አንድ አርጎ የፈጠረው ፍጥሩ እኮ የለም በምድር ላይ ልዩነት እኮ ውበት ነው ልዩነት እኮ ህብር ነው በአንድነት የሚሆን ነገር በአንድ አይነት የሆነ ነገር የለም እና እይታችን እውነት በትክክለኝነት ማየት መቻል አለብን ማለት ነው ስለዚህ በዚህ ብሔራዊ መግባባት ውስጥ ስንመጣ ሁሉ የለዩን ነገሮች ያፋጩን ነገሮች ጠረጴዛው ላይ አምጥተን መወያየት መጀመር አለበት ያ ደግሞ አንዱ ምንድን ነው ይሄ አሁን የምፈራው ነገር አለ በኢትዮጵያዊነት ስም እየመጣ ያለ ካስተዋላችሁት ማለት ነው እየመጣ ያለ አለ ወደ ፍርድ የሚገብ የፍርድ አደባባይ መምጣት ያለባቸው ሰዎች ፍርድ አደባባይ መምጣት አለባቸው ምንም ጥርጥር የለም ግን እኔ ትናንት እንደተደረገብኝ እኔ ላድርግ የሚል አስተሳሰብ እያቆጠቆጡ ያሉ ሰዎች አሉ ያ ማለት ደግሞ በጣም ከባድ ነው የምንናክስን እንነጋገር ለምሳሌ ቃላቶች ላይ በተለያዩ ቦታዎች ስትሰማቸው አንዳንድ ቃላቶች እነዛ ቃላቶች ያንን ይዛኛው ያለው ማህበረሰብ ተሳስቶም ሊሆን ይችላል አሁንበትም ሊሆን ይችላል ብቻ በብዙም ነገር ሊሆን ይችላል ወደዛ ነገር ውስጥ የደባው ግን እናጠፋዋለን ብለስታስብ ምን አይነት ትርጓሜ ነው የሚሰጠው አይ ሐሳቡን ነው ማጥፋት ያለብን የተዘራው ዘር ነው ማጥፋት ያለብን ከሰዎች ውስጥ አምሮ ነው የምናጠፋው ፈጣሪን የሚወደው ደግሞ እንደተደረገብን ሳይሆን ልክ ባደረጉን ልክ ሳይሆን እኛ መልካም በማድረግ ነው ክፉን ማሸነፍ የምንችለው ማለት መጥፎውን ነገር ማሸነፍ የምንችለው ሰራዊቱም እኮ ያደረገ ያለው ያንን ነው አይደል ሲማርካቸው በጎ ነገር በጥሩ ሁኔታ ተንከባክቦ ነው ያዛቸው ይህ ስለ ልቦና ነው መፈጠር ያለበትና እይታዎች ምንድን ከሌላው ያ ሁሌ እንደምንለው አጀንዳ ተቀባይ ሳንሆን ከዚህ በኋላ አጀንዳ ሰጪ ነው የምንሆነው ማለት ነው አጀንዳ ሰጪዎች ነን በዚህ ልዩነት ውስጥ እንዴት በአንድነት ኖሩ በዚህ ልዩነት ውስጥ እንዴት በህብር ቆሙ የሚለውን አጀንዳ ለሌሎቹ የጠለቀ ምርምር እንዲያደርጉ አጀንዳ መስጠት መቻል የሚችል አቋም ማምጣት አለብን ያ ማለት ከራስን ጀምር እኔ ለሀገሬ ምን አደረኩ አሁን ሀጂ ባለፈውም ስትነግረኝ ነበር አንተ ሀጂ ትልቅ ዋጋ ነው የከፈሉት ሌላው እኮ በዚህ መኪና የሚዝናናው የት ነው እናቃለን አይደል በእንደዚህ አይነት መኪና የት ነው የሚሄድበት ምን እንደሚያደርግ ታውቂ ግልጽ ነው አይደለ ማለት አሁን እሳቸው ዘይ ስላሉ አይደለም እንዲምለው እነቱን ሀቁን መናገር ስላለብን ማለት ነው እንዲህ ለሀገሬ ነው እናድርግ ያለው ያንስ ምንም አላድርግ ካልቻልኩ ዝም እንበል በቃ አይደለ ዝም እንበል እንላለንና እይታዎች መስተካከል መቻል አለባቸው ሀገር ደግሞ የምንገነባት ሀገር ቅድም እንዳልከው የምታስፈልገን ኢትዮጵያን ነው ለሁላችን የምታስፈልግ ኢትዮጵያ ለኔ ላንተ ለሐጂ ላብሬሽ ለሁላችን በቃ ለአድማጮች ለሁሉም የምታስፈልግ ሁላችንን አቅፋ የምትይ ኢትዮጵያ ነው የምትገረባው እንጂ የሆነ አካል መጥቶ እኔ ካልገመረዋት እኔ ነኝ አሁን ልክ የደላጥቢያዎች ባለፈው እንዳወራ ነው እኔ ነኝ ለዚች አገር መቆም ዋና የሚል አመለካከት ከሆነ ምንድነው የሚሆነው ቀጣዩ ጁንታ ነው የሚሆነው ማለት ስለዚህ ይሄ መርዝ መወገድ ያለበት ደንድ ነው በዚህ በእርቅና ኮሚሽን ውስጥ ነው ማለት ነው ይሄ ቱልስ በደንብ ከተዘረጋ ይሄ መርዝ ይጠረጋል ብዬ አምናለሁ ፈጣሪ ይጠብቀን ፈጣሪ ኢትዮጵያና ህዝቦቿን ይባርክ መልካም ጊዜ ማሜ አሜን አንተንም አምላክ ጨርሶ ይማርህ እሺ ጸሎት እናረጋለን እሺ ቻው አርማጮች ይመለከተኛል ኢትዮጵያን እያደመጣችሁ ነው ይመለከተኛል ኢትዮጵያ ስለሚመለከተን ኢትዮጵያ ጉዳይ የምንነጋገርበት መድረካችን ነው ሁላችንም ሐሳብ አስተያየቶቻችን ለኢትዮጵያ ህዝብ ይመጥናል ለሀገራችን ይመጥናል ብለን እናነሳቸውን ሐሳቦች
እንነጋገራለን። ይሄ ሲሆን በነጻነት ነጭ ነጭን ያነሳን እንነጋገራለን። ኢትዮጵያን የሚጠቅሙ ነገሮች በሙሉ በዚህ መድረክ ውስጥ ይቃኛሉ። መወሰድ ያለባቸው ነገሮች መወሰድ ያለባቸው አካላት ይወስዳሉ። መወሰድ የሌለባቸው ነገሮች ደግሞ የማይረቡ ሐሳቦች ናቸው ብሎ መተው ይቻላል። ግን የሁላችንም ሐሳብ እኩል የሚያከብር መድረክ እንደመሆኑ መጠን ሁላችሁም ተሳትፋችሁ አይለይ ለማለት ነው። ከዚህ እንግዲህ የብልጽግና ፓርቲ አገር ለመምራት የኢትዮጵያ ማህበረሰብ ክፍል በነቂስ ወጥቶ በብርድ በፀሐይ የመረጠው ፓርቲ ነው። አገር ያሻግራል ተብሎ የታመነበት ፓርቲ ነውና በስድስተኛው ሀገር አቀፍ ምርጫውን በተመለከተ ለመዘገብ ከተሳተፉ ጋዜጠኞች መካከል አንዱ ስለነበርኩ እሱን መመስከር እችላለሁና በአቋም ደረጃ የፖለቲካ ፓርቲ የትኛው ፖለቲካ ፓርቲ ደጋፊ ነህ? እኔ ምንም ፖለቲካ ፓርቲ ደጋፊ አይደለም። ኢትዮጵያዊ ነህ? ኢትዮጵያዊ ንጹህ ኢትዮጵያዊ ነኝ። እሺ። አሀ ፓርቲ ያለው ንጹህ ኢትዮጵያዊ አይደለም እንዴ? ኖ አለው፣ ግን እኔ ነጻ ነኝ ከእንደዚህ ነገሮች ለማለት ነው። ለምን ለማለት ፈልጌ ነው እንግዲህ የብልጽግና ፓርቲን ስናነሳ አገር ማለት ሰው ነው በሚለው ኮንሰርት እንስማማለን። እውነት ነው። አገር ማለት ሰው ነው ካልን እንግዲህ ፓርቲዎች የትኛውም በየትኛውም ዘመን የሚመጡ ፓርቲዎች ለሰው ልጅ የሚሰሩ ናቸው ማለት ነው። አገር እስከመሩ ጊዜ ድረስ ለሰው ልጅ የሚሰሩ ናቸው ማለት ነው። የሰው ልጅን የሚጠቅም የሰው ልጅን የሚያሻግር ስርዓት ሲሰራ እንደ ሀገር የተሰራ ስራ አለ ብለን እናምናለን። ቀደም ሲል እንግዲህ እንደዚህ ያሉ መረጃዎችን በደንብ አድርጎ አንስቶ ለማህበረሰብ ግንዛቤ መፍጠር የሚያስፈልገው ለምንድን ነው? ይህን ጥያቄ ሳነሳና ህዝቡ በዚህ ቀጥታ ከአንተ ጋር እንዲያወራ የፈለግኩበት ምክንያት አንተ ብዙ ሰዎች ጋር የመድረስ እድል አለ። በዚህ ደረጃ አንተ ጋር የተፈጠረ ግንዛቤ በጣም ብዙ ሚሊዮኖች ጋር ተፈጥሯል ብዬ አምናለሁ። እና አንዳንድ ጉዳዩ ያልገባቸው ሰዎች ላልገባቸው ወርደው በሚያስረዱበት በዚህ ሰዓት የገባቸው ሰዎች ደግሞ ላልገባቸው ሰዎች የሚያስረዱበትን እድል ይፈጥራልና አሁን ያለው አጠቃላይ የሀገሪቷ ሁኔታ በተለይ የተፈናቀሉትን ከማቋቋም ጋር ከመርዳት ጋር የተለያየ ቁሳቁስ የሚፈልጉ አካላቶች ናቸው እነዚህ ውድ የኢትዮጵያ ልጆች። እንደገና ወደ ቀያቸው እንዲመለሱ እየተደረገ ያለበት ሁኔታ አለ። እንደምታውቀው ስፍራው ድረስ ሄደ ያያቸው ነገሮች አሉ። በጣም ሀብት የነበራቸው ሰዎች፣ ዝና የነበራቸው ሰዎች፣ እሴት የነበራቸው ሰዎች በሙሉ በአንድ ጀንበር በዚህ ጦርነት ወድሞባቸው በስነ ልቦናቸው ተጎድተው ሀብታቸውን ማስተዳደር በማይችሉበት ደረጃ ልክ ላይ ናቸው እና እነዚህ ሰዎች ወደ ቀያቸው ሲመለሱ የሚያግዛቸው አካል ያስፈልጋል። ይህን በማስተባበር ደግሞ ቅድም እንደነገርከኝ የንግዱ ማህበረሰብ፣ የስልጤ ሶሳይቲ እንደዚህ እያስተባበራችሁ እየሄዳችሁ አካባቢውን እየደገፋችሁ ነውና ምንድን ነው ቀጣይ ለመስራት የታቀደ ነገር ካለ የታሰበ ነገር ካለ? አዎ፣ ምንድን ነው መጀመሪያ ወደ ጠየቀኝ ጥያቄ ባይዘዌ ብልጽግና ነው የመረጥኩት፣ ሀቁን መናገር አለብኝ በብርድ። አዎ። እና ያ የራሴ መብት ነው። ሰውየው ማንኛውንም ፓርቲ መምረጥ ይችላል፣ ግን አባል አይደለውም ነው። ያው በዛ ይታረምልኝ። ሌላው ቅድም ወደ ተነሳ ነው እንሄድና ሰዎች አሁን አንዳንድ ነገሮችን ያነሳ ነው በእውነቱ እሺ፣ በባንዲራስ ተስማምተናል ወይ? እነዚህ ንግግሮች የለውም ነበር ወይ? በህገ መንግስት ጥያቄ ላይ ብዙ ስንናቆር አልነበርንም ወይ? ውጭ ያሉ ዳያስፖራዎችም አገር ውስጥ አለን የሚሉ አክቲቪስቶች ለምንድን ነው እነዚህን ኮንሰርን ወስደን እነዚህ ነገሮች ራሱ ትልቁ የእኛ መቆራቆዣ ሆኖ አትሊስት ከስራዎችም ከትላልቅ ልማቶችም ሊያስቀሩ ሊጠልፉን የሚችሉ ትላልቅ ነጥቦች ናቸው። እነዚህንስ ታሳቢ አድርጎ ሰው በእነዚህም ደረጃ ይሄ ብሔራዊ ወርቆ ይህንንም ያካትታል የሚለው ፖዘቲቭ የሆነ አመለካከት ቢኖረው ጥሩ ነው ብዬ አምናለሁ። ሜን ፖይንቶች ስለሆኑ ቅድም ስላልዳሰስ ናቸው። ሌላው እንግዲህ አሁን ይሄ እንግዲህ በሀገራችን በተከሰተው ሳንወድ ተገደን በገባንበት ጦርነት ብዙ ነገሮች ዳሜጅ ሆኗል። እውነት ነው። ብዙ አካባቢ ላይ ሄደን አይተናል። ወደ ሀርቡም ከጣርማ በር አንስቶ እንግዲህ ባለው እስከ ኮምቦልቻ ድረስ ቀጣይም ልንሄዳቸው ያሰብናቸው ቦታዎች አሉ። እነዚህን ተፈናቃዮች እንደ ዜጋም እንደ ማህበረሰብም የማገዝ እንትን መኖር አለበት። ምክንያቱም ያው ያለንን ነው ማካፈል ያለብን። ወንድሞቻችን ናቸው፣ ኢትዮጵያዊ ዜጎች ናቸው። ትላንትና ሀገር ሲረዱ የነበሩ ያጣን ማዕድ ሲያጋሩ የነበሩ ሰዎች በአንድ ጀንበር በዚህ ዲዛስተር ዜሮ ሆኗል፣ ዳሜጅ ሆኗል። በጣም በሚያሳዝን አንድ ከብት እንኳን ያለውን አንድን ከብቱን አርዶበት በልቶ ቀሪ እንኳን የሌለውን ሰው ባዶ ያስቀሩበት ሁኔታ ነው ያለው። እጅግ በሚያሳዝን ሁኔታ ያለን ማህበረሰብ አለንልህ። የኢትዮጵያ ሕዝብ ያው እንደሚታወቀው
ተከፍሎ የሚበላ ማህበረሰብ ነው። እንግዳ አክባሪ ነው። ጨዋ ህዝብ ነው። የእውነት ፈጣሪም ለኢትዮጵያ አላህ ለኢትዮጵያ ያለው ህዝብ ነው። አላህን የሚወድ ህዝብና አላህ ደግሞ ይሄንን ህዝብ የሚወድ ነብይን ነው። ብዙ ነገሮች ይመጣሉ። ትልልቅ ችግሮች መጡና ይነሳሉ። እንደዚህ ያልፋል። ይሄ ጨለማ ነገ ይገለጻልና በተለይ በተለይ ለንግዱ ማህበረሰብ ማስተላለፍ የምፈልገው ነገር ቢኖር ያለንን ተካፍለን መብላት አለብን። ይሄን ወቅት ማለፍ አለብን። ወገኖቻችን ገበሬዎቹ የሚባል በከተማ በደሴ በዙሪያ ባቴ ኮምቦልቻ ያው ሰመራሚውን የተለያዩ ክልሎች ላይ እነዚህ የጦርነት እንትኖች የተከሰቱበት ቦታዎች ላይ ትልቅ ዳሜጅ ደርሷል። ሆስፒታሎች የሉም፣ ትምህርት ቤቶች የሉም፣ ልጆች ትምህርት አቁመው ነው ያሉት። እነዚህ ነገሮች ደግሞ መንግስት ብቻውን ምንም ማድረግ አይችልም። ህዝብ ከመንግስት ጎን በመሆን ህዝብ እንደ ህዝብ አጋርነቱን ጭምር በማሳየት እነዚህን ዳሜጆች መልሶ የማልማትና ኢንፍራስትራክቸራቸውን መልሶ ለመገንባት ሁሉም የንግድ ማህበረሰብ ያለሰለሰ ጥረት በማድረግ የነቃ ተሳትፎ ከበፊቱ በላይ በለህኝነት በቁርጠኝነት ሰዎች እኮ የሰው ሀገርን ለማጥፋት አንድ ግሩፕ የሽፍታ ቡድን የዚህን ያህል ጽናት ካለው እኛ ሀገርን ለማቆም ከዛ የበለጠ ርቀት መሄድ አለብን የሚል እንት ስላለን አሁንም ነገም በእለኝነት በፍጹም ቆራጥነት የነዚህ ከኑራቸው የተፈናቀሉ ወገኖችን ከስራቸው የተፈናቀሉ ወገኖችን ምንም የሌሎች ያለላቸውን ወገኖቻችንን አለንላችሁ እንደርሳለን የሚል ተግባራዊ የሆነ ፕሮግራም ያለው ስራ ተሰርቶ እነዚህን ሰዎች ማገዝና ማደን አለብን የሚል መልእክት ነው የማስተላለፍ። ጥሩ አድማጭ አለን? ሄሎ አለን አለን። ወዴት እንሄዳለን? ይመለከተናል። ኢትዮጵያ ሁሉ ሰላም ነው? አስተላለፈ ሰላም ተማም ሽኩር ነው። እንግዳህን ባፋቸው ማርብ ይያለው እንደ አይነት ሰው ያብዛልልና የሚናገሩት ትክክለኛ እንግዲህ እንደ አይነት ሰዎች ቢበዙ ከችግር እንወጣለንና ሁሉንም እየሰማው ነው። ከመጀመሪያና ሲሰምቼ ደሞ ልግባብዬ ነው የገባሁት። እንግዲህ ለማያቃ አንኳክቶ ሲገባ አስተላለቃብነት መጥቆ ካያት ብለናል። ቢታወቅም ሲገባ ደሞ ሐሳብ ለመስጠት ራስን ማሳወቅ ስላለብን ልክ ነው። እንደ ተባለው እንግዲህ ትልቁ ነገር እንደ ወጣደር ጦርነት ጥሩነት የለውም። አንዳንዴ ከበሮ በሰው ጂዙስ ሲያምር ሲይዙት ያደናግር ይባላልና እንዲህ ቢሆን ሳይሆን አሁን ወደ መፍትሄው ነው። ኑሮን የሚያዋድደው ሰው ነው። ኑሮን የሚያረክሰው ሰው ነው። ጦርነት የሚከፍተው ሰው ነው። ለጦርነት ወጥቶ ሰው ነው። ሰውና አስተሳሰብ ላይ ስናወራ ቀድም ያሉት እንግዳህም ኢትዮጵያ ህዝብ ጨዋ ነው። ከብዙ ሺህ ዓመት ጀምሮ ላንድ ኦፍ ኦሪጂን የምንላት ሀገር የእንግዳ ተቀባይ፣ አሁን ደግሞ ክቡር ጠቅላይ ሚኒስትራችንም ዛሬም ብለዋልና ለሀገራችሁ ለምትመጡ እንኳን ደህና መጣችሁ። ችግርም ቢኖር ጦርነትም ቢኖር መፍትሄውም ከእናንተ ጋር ነውና እንደነ ቻይና እንደነ ህንድና እንደነ ደቡብ ኮሪያ ለሀገራቸው መስዋዕት ለመሆን ዶላርን በመጠቀም የራሳቸው ምርት በማበልጸግ እኛም ወደዛ እንግባ የሚለውን ሀሳብ በማምጣታቸው ያን ሀሳብ አንጸባርቄ መግባት ፈልጋለሁ። እንደ ተባለው ክብርት ከንቲባችን ፕሬዚደንትም ጨምሮ ምክትል ጠቅላይ ሚኒስትሩን ይሄ በዚህ ዓመት ያየናቸው ጥሩ መተባበርና የማይተኙ ብዙ አካላቶች አሉ። ከበደ ማሞ ብለን መጥቀስ አንችልም። ከማዕከል የዘመቱ አሉ። ከወረዳ ጀምሮ ጥሩ መተሳሰብ አለና ይሄ ህብረት ምንድነው ዳሜጁ እንዳሉት እንግዳ በጣም ብዙ ዳሜጅ ነው። ዛሬ ኑሮ ማውደድ አይደለም። ዛሬ ስንት ሚሊዮን ህዝብ ተፈናቅሎ ነው ያለው። በትሪሊዮን የሚገመት ንብረታችን ወድሟል። ይሄ ጁንታው የፋሽስት ዛሬም እያወደመው ነው። ትናንትም እያየ ነው። ጠላት አንድ ትግራይ ብቻ አይደለም። እኛ እየፈረጅ ነው ህብረተሰቡን አይደለም። ሰርኩላር ማድረግ አለብን። ጠላት ማን ነው ሲባል በሁሉም አቅጣጫ ላይ ጠላቶቻችን መጥተዋል። ትናንትም የምንሰማናቸው በዚህ ኦነክሽን የሚባለው ጥፋት እያደረሰ የሚባለውን ነገር እያየን ያለ ነው። ጠላታችን በየአቅጣጫ ነው። ስለዚህ ማድረግ ያለብን ምንድን ነው መፍትሄው ስትባል መጀመሪያ ለመግባባት አግባቢው መግባባት አለበት። አወያዩ መወያየት አለበት። ተወያዩ መግባት አለበት። አንዳንዴ የምሰማቸው ነገሮች አሉ። እናንተ ሜዳ አስተሳሰባችሁ ብሔራዊ መግባባት ለሚያመጡ ሰዎች እንደዚህ እንደዚህ እየተቋቋሙ ነው፣ እንደዚህ እንደዚህ ነው ያደረጉት። እነዛ አግባቢዎች መጀመሪያ እነማን ናቸው? ተግባብተዋል ወይስ የሚባለው ላይ ጥያቄ ባመጣም የምንግባባው ሰዎች ደግሞ የምንግባባው ለአንዲት ሀገር ነው፣ ለሌላ ለምንም አይደለም የምንግባባው። ይሄን ለማድረግ ግን መስከን ያስፈልጋል። አሁን እንዳልከው እስከዛሬ ድረስ ጠቅላይ ሚኒስትሩም እንግዲህ በዚህ ዘመን ብለናልና ድሮም አይተናል። ለሀገራቸው ሲባል መስዋዕትነት ለመክፈል ብዙ መሪዎቻችን ተመሪን ይዘው ሄደዋል። እስከ አድዋ ዘምተዋል። ከዛም በፊት እንደ አጼ ቴዎድሮስ አይነት ለሀገሬ ብሎ መስዋዕት አድርገዋል። ብዙ ሰዎችም ጀግኖች አሉንና ይህንን ግን ይሄ ዘመን ደግሞ ያለው ሰው እንግዲህ ቀደም ብለሃል፣ ስንዴውንና እንክርዳዱን ለመለየት ጽንፈኛው በያቅጣጫው ያለው ጠላቶቻችን እኛ አንድ ስንሆን ቀደም ያልኩ ነው። ዛሬ እንግዲህ ዳቦ ከሚስማር ጀምሮ ለመገንባት መንግስት ማለት ህዝብ ነው። አንዳንዴ ሁሉ ነገር ወደ መንግስት ይባላልና መንግስት እኔም አንተም እሳቸው ሁላችንም የዚች ሀገር ዜጎች መንግስት ነን። ስለዚህ ቤት ክራይ በመቆለል ኑሮ በማስወደድ ሸቀጥ በማስወደድ እኛ እዚህ መበልጸግ ከፈለግ ነገ ኮሟቾች ነን። ዛሬ ትሪሊየን ዶላር ቢሊየን ዶላር ቢዝነስ ኃላፊ ነኝ።
ነገር ግን እኔ ምን ይጠበቅብኛል ካልኩ ዛሬ ለትራንስፖርት ለዲያስፖራ ነፃ የሚሰጡ እየሰማን ክፍለ ሀገር ነፃ ትራንስፖርት የሚሰጡ ዜጎችን እየሰማን ይሄ ምንድነው? ተገደው አይደለም የህሊና ጉዳይ ነው። ማሰብ ያለብን ሁላችንም በህግና በአግባብ ሳይሆን ኑሮ ማስረከስ ያለብን እኔ ስዛ ቦታ ላይ ከኔ ምን አስተዋጽኦ ማድረግ አለብኝ? እኔ ሁለት ዳቦ ካለኝ አንዱን ለተቸገረው እየጎዳው መብላት አለብኝን የሚለውን ነገር ካላሰብን መስጠቀር ቀድም በእያንዳንዱ ጦር ላይ ከመቀሌ ወጣን ገባን አይደለም። ነገም ይሄ የሚደረግ ሁሉንም ሰራዊት አውጥተህ እዛ ብታቆም ሰላም አይመጣም። ነገር ግን ማህበረሰቡን እዛ ያለው ማህበረሰብ ራሱን እያገለለ ከጁንታው ኖ ዛሬ እኮ የነ ቴድሮስ እና የተለያየ ልጆች አሜሪካ በተንደላቀቀ ኑሮ እየኖሩ ነው ያሉት። እዚህ የትግራይ ነፃ ህዝብ ላይ ያለው ግን ውሃ መብራት ኑሮን አቶ ልጆቹን እየገበረ ያለ ነው። ለምን ብሎ መታገል ያለበት የዛው ማህበረሰብ ነው። ራሱን ወታደር መሆን አለበት፣ ማግለል አለበት፣ ከኢትዮጵያ ጎን መሰለፍ ያለበት እንጂ ማንም ሰራዊት እዛ ሄዶ ቆሙ ዳር ላይ እነሱን ይሄን አድርጉ ይሄን አድርጉ የሚልበት ፋሽን ስህተት በፊትም አለ የለም፣ የመንግስት አቅጣጫ ነው፣ አሁንም ስህተት አይደለም። እኛ የሚመለከተንን ያን እያደረግን ከሰራን ለውጥ ይመጣል እላለሁ። አመሰግናለሁ። በጣም ነው የምናመሰግነው። ታንክ ዩ። ማስታወቂያ አለን እያለኝ ነው። ማስታወቂያ ሰምተን ተመልሰን ስንመጣ ቀደም ሲል አስር አልቃብነት ባነሳቸው ሀሳቦች ላይ የተወሰኑ ነገሮች እንሰጣለን። ቅድም ግን ያነሳኸው ጥሩ ጥሩ ሀሳብ ስለነበረ በተለይ መልሶ ማቋቋምን በተመለከተ ሁሉም የማህበረሰብ ክፍል ኃላፊነቱን ሊወጣ ይገባል። የኢትዮጵያ ህዝብ ጨዋ ብቻ ሳይሆን ለጋስም ነው እና ከዛም አንጻር ያለንን ተቋርሰን ልንበላ የምንችልበትን እድል ለመፍጠር ምን ማድረግ አለብን የሚለው ሀሳብ ላይ እንመጣለን። የሀገራችን ውስጥ እንግዲህ በጣም በርካታ የምዕራባውያን ተጽዕኖ አለ። በዚህ በሀገር ውስጥ ደግሞ ከአንድ ከሽብርተኛ ቡድን ጋር በጦርነት ውስጥ እየታመስን እንግዲህ አመት ተቆጥሯል። ከዚህ በተጨማሪ ደግሞ ያልቻልነውና በጣም አደገኛው ነገር የውስጥ ጦርነቱ ነውና በተለይ የውስጥ ጦርነቱ ላይ እዚህ ያለው አመራር ትላንትና ፋቂ በትላንት ስርዓት ውስጥ የነበሩ ዶክተር አብይ በመጡ ጊዜ ለውጡን ተከትለው በመጡ ጊዜ አመራሮችን የመቀየር ስራ አይደለም መጀመሪያ የሰሩት። ምክንያቱም በነበረ አመራር ላይ ነው እሳቸው መጥተው አይዲዮሎጂውን በተመለከተ በተለይ መደመርን እና የብልጽግና ፍልስፍናን በተመለከተ አመራሩን የማሳመን ከዛ ደግሞ ኢትዮጵያን የማሻገር ስራ አብረን መስራት አለብን የሚል ቀደም ሲል የነበሩ አመራሮች ናቸው የነበሩትና ለ27 ዓመታት ከዚሁ ከሽብር ቡድን ጋር ሲሰሩ የነበሩ አመራሮች ዛሬ ላይ የጠራ አመለካከት አላቸው ብሎ ለማለት ብዙ ደፍሮ ለመናገር አይቻልም። ለዛ ነው አሁንም የውስጡ ጦርነት ሊፈታ የማይችለው። ቀደም ሲል የብሔራዊ መግባባትን ስናነሳ የነበረው የዚህ ምክር ቤት መቋቋምን ተከትሎ እንግዲህ በጣም በርካታ ሰዎች ገና ምክር ቤቱ አልተቋቋመም እንዲቋቋም ሀሳብ እየተሰጠበት ነው። በዚህ ሂደት ውስጥ እንግዲህ እነዚህ ምክር ቤቱ ላይ የምንመርጣቸው ኮሚሽነሮች 11 ኮሚሽነሮች ይኖሩታል ይሄ የሚቋቋመው መማክርት። እነዚህ 11 ኮሚሽኖች በተለያየ አጋጣሚ የስልጣን ዘመናቸው አሁን በቀረበው መሰረት የ3 ዓመት ነው እንዲሻሻል ተጠይቋል በረቂቅ አዋጁ ላይ። እንደገና ደግሞ እነዚህ ኮሚሽነሮች በየክልሉ ችግሮች ስለሚፈጠሩ ክልሎች ላይ ተሿሚዎች ሆነው የሚቀጥሉ ይሆናሉ ተብሎ ነው ረቂቅ አዋጁ ላይ የቀረበውና ግን አብነት ያነሳው ጥያቄ ነበረ፣ እነዚህ እኛን ሊያስማሙ ያሉ አካላቶች ራሳቸው ተስማምተዋል ወይ የሚል ጥያቄ። አዎ እንግዲህ አቶ አብነት አስራ አለቃ አብነት ሊቀርታ ማረጉን እንዳላጎል እና በጣም ገንቢና ጥሩ የሆነ አስተያየት ነው የሰጠው። የእውነቱ በጣም በስፋት ሁሉንም አካባቢ እንደዳሰሰ ነው ያየሁትና ማህበራዊ ነው ፖለቲካዊ ሁሉንም ሪሊ ጥሩ ፖይንቶችን ነው ያስቀመጠው ነው የምለው። እውነት ነው መጀመሪያ አንድ ሰው ሊያገባባ በፊት አውራሪነት የተቀመጡ ሰዎች ራሳቸው ተግባብተዋል ወይ? በዚህ ላይ ህዝብ ውስጥ መንግስት ስምን ያህል አመኔታ አለው? ይሄ ነው ትልቁ ፖይንት። ያልተግባባን ሰው አግባባለሁ ብለህ ማስቀመጥ ማለት አፋቶ ማለያየት እንጂ ያግባባል ብለህ ታሳቢ አታረግም። ስለዚህ እንደገና የሚያግባባ ሌላ ምክር ቤት ልናቋቁም ነው አይደለም? ምክር ቤቱ ምንድን ነው መስፈርቱ ነው እኔ ትልቁ ፖይንት። አሁን እናግባባለን እያሉ ያሉት ሰዎችና ይህን ነገር እየመሰረቱ ይህን ነገር አትሊስት ሲስተም ውስጥ እንዲገባ እያደረጉ ያሉ ሰዎች የተግባቡ ናቸው ወይ?
ያ ይመስልኛል ክሪቲካል የሆነ ጥያቄ ነው። እኔ እንደሚገባኝ የኛ ማህበረሰብ ጥሩ የዋህ ነው ቀደም ገልጫለሁ፣ ግን ህዝቡን ስታየው በአሉባልታ በወሬ የሚፈታ መሆን የለበትም። እነዚህ ዳሜጆች ብዙ ችግር ፈጥረውብናል። እኔ ሳየው ህዝቡን አትሊስት በሶስት መንገድ ነው መከፍለው። የገባው ሰው አለ፣ ያልገባው ሰው አለ፣ ግራ የገባው ሰው አለ ብዬ በገልጸው እንትኔ ይሄ የሚገልጽልኝ ይመስላል። እና እነዚህ ነገሮች ላይ ደግሞ አንዳንድ ነገሮችን ወደፊት መጥቶ በፊቱ በነበረው በውሃት ስርዓት ስር የነበሩ ቢሮክራሲ ላይ የነበሩ ሰዎች ያ መንግስት እንደ መንግስት በወደ ሰፊነት ነገ ይለወጣሉ፣ አይዲዮሎጂውን ብንቀይር ጥሩ ሆነው ራሳቸውን በይቅርታ አልፈው እነው ለማህበረሰብ ጥሩ ግልጋሎት ይሰጣሉ ካላቸው የስራ ልምድ ማኳያ ብለው ነው። ሪል ግን ያንን ነገር ያደርጋሉ ወይ? የተደበቀ ስውር ካባ ነው ስውር ደባ የሚባል ነገር እንዳይኖርና በነገራችን ላይ አሁን ካነሳው ነጥብ አንጻር መንግስት በመንግስት ደረጃ ከሚቋቋምባቸው ነገሮች አንጻር የምክር ቤቱ ላይ ያሉት 11 ኮሚሽኖች ከፖለቲካ ነጻ ገለልተኛ የሆኑ አካላቶች ናቸው የሚሆኑት። እንደገና ደግሞ ሁሉንም የማህበረሰብ ክፍል በእኩል ማየት የሚችል እይታ ያላቸው የሚል ረቂቃዎች ላይ ተቀመጡት እነዚህ ናቸው አሉት መስፈርቶች። እነዚህ ኮሚሽን ይሆናሉ ተብለው ወይንም ደግሞ በኮሚሽነርት ወደፊት ይመጣሉ ተብለው የሚጠቀሙት የሚመጡት አካላቶች ወደ 7 የሚሆኑ መስፈርቶች አሏቸውና እዛ መስፈርት ላይ እንዲካተት የሚፈልግ ነገር ካለ ተብሎ ነበር ውይይትም ሲደረግበት የነበረው። በዛ ደረጃ እሱ ሐሳብ አለ። አድማጭ አለን አብርሽ? ሃሎ? እሺ። በዚህ ደረጃ የተቀመጡ ናቸው። እነዚህ ቀደም እንዳልከው የሚያግባቡን ሰዎች ፕሮፌሽናል የሆኑ በአካባቢው የተመሰከረላቸው አድሏይነት የማይታይባቸው ከፖለቲካ ነጻ የሆኑ ማንኛውም የፖለቲካ ፓርቲ አባል ያልሆኑ፣ ምክንያቱም ተቋሙ እንደ ማንኛውም ተቋም ከፖለቲካ ነጻ ነው። በጠቅላይ ሚኒስትሩ ሹመቱ በጠቅላይ ሚኒስትር በኩል ይሰጥና ተጠቋሚውን አካል እሳቸው ያቀርቡ እንጂ ኮምፕሊትሊ ከፖለቲካ ፓርቲ የጸዳ ነጻና ገለልተኛ ነው የሚል ረቂቃው ላይ ተቀመጠው ይሄ ነው። ይሆናል ወይ እሱ ነው ደፊት አብረን በጋራ ብናየው ጉዳይ ነው። ብዙ ተቋማቶች ተቋቁመዋል እንደዚህ ነጻናቸው ገለልተኛ ናቸው የሚባሉ ተቋማቶች ተቋቁመዋል፣ ግን እንደዛ ሲሆኑ አላየንም። ባንድም ይሁን በሌላ በኢንቮልቭመንት አለባቸው የገዥውን ፓርቲ ተልኮ ሲያስፈጽሙ እንመለከታቸዋለን ነጻና ገለልተኛ ተብሎ የተቋቋሙ ተቋማቶች ማለት ነው። አድማጭ አለን ሃሎ? አቤት። መልካም ፍቃዳችሁ እንደሆነ ገብቻለሁኝ። እሺ አብዲ እንዴት ነህ? እንዴት ነህ? ሁሉ ሰላም? አልሐምዱሊላህ አለን። ክብሩ ይስፋ አብዱ ከሰበታ። እሺ ያው እየተነሳ ያለው ነገር ደስ ብሎኝ ነው። እንግዶችንም እንግዳንም ሰጥቻለሁ። ታሜም እንግዲህ የሁሉ ወረርሽኝ ይመስለኛል ይሄ በሽታ ባይዘው ሁላችንም ማንም ጤነኛ አይደለም በዚህ ወቅት ለምን እንደሆነ እንጃላወኩም እንጂ አዎ ልክ ነው። ጨርሶ ይማረውን እንላለን። እኛ መጅ ስራ ሰጠን ነው ቁመን እየሄድን ያለ ነው። ወደ ተነሳው እና ወደ አልተነሳው ጉዳይ ሁሉ ስሜር ማለት ነው ማሜ ይህ አርቢትሬሽን ኔጎሽዬሽን ወዘተረፈ የምንላቸው ኤሪያዎች አሉ እና ከማጋ ነው የለም እንደዚህ አይነት ሁኔታ ከሚገል ሊገል ከመጣ አካል ጋር ሲጀመር አይሆንም። ሌብነትና ልመናን አንገት የማያስደፋ አካል ጋር ሲጀመር መደራደር ራሱ ውርደት ነው። ከውጭ ከመራቢያን በሚያገኘው ስንዴ ድረት መንፋት በጣም ያሳዝነኛል በእውነት። ጥጋችን ምን ያህል እንደሆነ ራሱ ግራ ገብቶኝ ነው። እና አሁን መንግስት የወሰኑ አቅጣጫም ትክክል ነው። በተለይ በዚህ በሚሊተሪ ሁኔታ ብዙ መግባት አያስፈልገኝም ሲጀመር ሚሊተሪ ሰሪሱ የራሳቸው አቅጣጫ ስላለው ብዬ ነው። እኔ ወታደር ወንድሞች አሉኝ እንጂ ወታደር አይደለሁም። እና ሚስጥሩን ሴክሬቱን በብዙ መልኩ ገብቼ ልፈጠፍጥ አልፈልግም። ዋቴቨር ዘ ኬዝ ግን ለማለት የፈለግኩት ምንድን ነው፣ ለማን ብለህ ነው እዛ ሄደህ የምታልቀው? ለማን ተብሎ ነው? አይተናል። እና ጉዳዩን የዚህ ምንድን ነው የሚባለው የጨው ጉዳይ ነው። ተረቱ ለራስህ ስልጣፍቅ ነው። እስከዛሬ መስዋዕት ከፍለናል በሚገባ። እንግዲህ ከእግዜር እናገኛለን ለኩሮኔ ወይ ለጽድቅ አናውቀውም። እና አጓጉል ዋጋ አንከፍልም። ዋቴቨር አበቃ መዳረር እስካበለባቸው ደስ አባረናል። እኔ አሁን ለአፋርና ለአማራው ክልል መንግስት ምናልባት ያደርገዋል ብዬ ማስበው በሚገርብ ብርጌድ በሚገርብ መካናይዝ አጠንክሮ
እንትን ማለት ነው አብረን የምንኖር እኮ ስንዋደን አብረን የምንኖር ምንድን ነው የአሜሪካ መራቢያን እኮ የሚያወራብሩን አላቸው እኮ ምንድን ነው አልኮል ሰፊሽን ወዝ ሜድ ፖስብል ኦንሊ ባይ ኮምፕሮማይዝ ወይን ዩ ሴ ጌቭ አፕ ሰምቲንግ ፎር ዘ ኮሙን ጉድ ኦል ይላሉ እኮ የራሳቸው ፕሪያም ብላ ያለች እና ስትናበር ነው ስትዋደር ነው ስትከባበር ነው እንጂ ተለማምነህ በዚህ ልክ አይሆንም እና ብዙም ብዙ ጊዜ ስደውል ስሜታዊ እየሆንኩ እቸገራለሁኝ ሰላማችሁ ብዛ እየሰማ ነው ቴንክ ዩ በጣም ነው የምናመሰግነው ሹክረን እሺ እሺ ከዚሁ ጋር በተያዘ ግን አሁን ካለው የሀገሪቷ ሁኔታ ጋር በተያዘ የሃይማኖት አባቶች የሀገር ሽማግሌዎች ሚናቸው ምን ሊሆን ይችላል ምን ሊሆን ይገባል ብለ ታስባለ እኔ እንዲም በቅድሚያ የእውነት ከሆነ የሃይማኖት አባቶች የሃይማኖት ተቋማት ጠንካራ ተቋማቶች ካሉን ይሄ ነገር የነሱ ስራ ነበር መሆን ያለ ይሄ ነበር የእውነቱ ግን ምን ያህል ተቋሙ ጠንካራ ነው እሱ ላይ እምነት የለኝም በራስ ጉዳይ ተራ በሆነ ነገር መጠላለፍ እንጂ እንደዚህ አይነት አንኳር ሀገራዊ የሆኑ ጉዳዮችን ለመፍታት መንግስት ፊቱን ወደ ልማት ባዘረበት ሰዓት ይሄን ነገር ለማድረግ የሃይማኖት አባቶች ብቻ በቂ ናቸው የሚል እምነት ጠንካራ ተቋምና ጥሩ ፋውንዴሽን መሰረት ያላቸው ቢሆን ያ ግን የሆነ ያለ አይመስለኝም በሁሉም አቅጣጫ ሳይሆን ብዙ ጊዜ ያው እዚሁ ያለንበት ማህበራዊ ህይወት ውስጥ ምናያቸው በተራ ነገሮች መጠላለፍ በተራ ነገሮች ከአንድ ሃይማኖት አባት የማይጠበቁ ብዙ ስራዎች እየተሰሩ ነው ያለው የእውነት ከሆነ ግን ጠንካራ የሆነ የእስልምና ሚሆን የክርስትና ሃይማኖት ተቋም ጠንካራ ቢኖረን ዛሬ በህዳሴ ግድብ ዙሪያ ላይ እኮ መንግስት ሄዶ እንትን ሊል አይገባውም ነበር እነዚህ ሰዎች አደባርክ ሊሉት ይገባ ነበር ጥሩ አቋምና ጥሩ ብቃት ያላቸው ቢሆን መንግስት የራሱን ስራ የፖለቲካ ስራ ሌላ ሌላ ስራ ይሰራ ነበር መንግስትን ማገዝ ማለት በእንደዚህ አይነት አሰፕሽን ውስጥ ነው እኔ ማየውና ያ ነገር አለ በያልልም ቢሆን ኖሮ የተሻለ ነው አሁን ግምናልባት ልብ ያለው ልብ ይበል ነውና ይሄ ሀገራዊ ጉዳይ እነሱ ከህፃን እስከ እርጉዝ እስከ ሴቷ ለዚህ አይነት መጥፎ ነገር ከተነሱ የሃይማኖት አባቶች በፊት ያላቸው ያረጀና ያፈጀ እሳቤን ትተው ጠንከር ብሎ በሀገር አንድነት ላይ በሀገር ወዳድነት ላይ መሰረት ያዘ ጽኑ እምነትና ፍላጎት ያለውን ነገር ይዞ ይህን ነገር ማገዝ በተለይ ብሔራዊ መግባባቱ ላይ የእውነት ቀጥተኛ ነፃና ገለልተኛ ነን ይህን ነገር ለአላህና ለፈጣሪ ስንል ነው የምናረገው የሚሉ ከሆነ ይህ ነገር ይፈቱታል የሚል ተስፋ አለኝ ግን የዛ አይነት ተቋም አለን ወይ እሱ ጥያቄ ምልክት ውስጥ የሚገባ ነው እኔ እምነቱ የለንም የሀገር ሽማግሌዎች ሚና በተለይ ከዚህ አሁን ካለው ከመነጋገር በየአካባቢው በነገራችን ላይ አንተ ተወልደህ ባደክበት አካባቢ እንደገና አሁን በቅርብ ጊዜ አዋርድ የተሰጠው የጋሞ ማህበረሰብ ታስታውሳለህ ጋሞዎች እርጥብ ነገር ይዘው የአካባቢው ወጣት ንብረት እንዳያወድም ሀብት እንዳያወድም ያደረጉበት እያንዳንዱ ማህበረሰብ የየራሱ እሴት አለው በጉራጌ ማህበረሰብ በጋራ የሚነጋገርበት ጆካ የሚባል ራሱን የቻለ ስርዓት አለው በአፋር ብትሄድ እንደዚሁ ራሱን የቻለ ስርዓት አላቸውና እነዚህ በጋራ የሚነጋገሩበትን ስርዓት ማጎልበት አለመቻል እንዲከስሙ ማድረግ በተለይ ለዛ ነው ቀድም ያነሳውልህ ብሔር ብሔረሰቦች ዋናው እሳቤው እነዚህን እሴቶቻቸው እንዲተዋወቁ ማድረግ ነበር የመጀመሪያው እሳቤ ግን አላማውን ስለሳተ የሆኑ ሰዎች ውስኪ ጠጥተው ተራጅተው ደንሰው ጨፍረው የሚሄዱበት እንዲሆን ተደርጓልና አንተ ጋር ያለ አንጡራ የህዝብን ሰላም የህዝብን አንድነት የህዝብን ፍቅር የሚያዳብሩ እሴቶች አሉ እያንዳንዱ ማህበረሰብ ጋር በትሄድ እያንዳንዱ ማህበረሰብ ጋር ማህበረሰብ እንደ ማህበረሰብ መጥፎ ካልቸሮች ያሉት የማህበረሰብ ክፍል አለ እነሱ በጊዜ ሂደት እየተቀረፉ የመጡበት ሂደት አለና ያንን ከማግሎት ሳንጻር ምን ይተበቃል በለተላለ ለተነሳም ይችላል አብነት ካለም እሱ ማንሳት ይችላል አሁን ጥሩ ነው በጣም በጥሩ መልኩ ነው የገለጽከው በተለይ ጋሞ ማህበረሰብ ባለፈው በተፈጠሩ አለመግባባቶችና ችግሮች ትልቅ ሪከርድ ያለው ማህበረሰብ እጅግማ ከብሮ ማህበረሰብ ነው እና በእርቅ ላይ እንደዚህ አይነት ጽኑ እምነትና ፍላጎት ነውሮት እንደዚህ አይነት ባህሎች ቢጎለብቱና ሳድገናቸው ቢሆን ቀድም ከጭፈራና ከመደነስ ያለፈ ነገር ሆኖ ያንዱ ሴት ለአንዱ ተመክሮ ሆኖ ይሄ ነገር አንድ ላይ ጎልብቶ ቢወጣ ኖሮ ምንም ነገር አያስፈልገንም ነበር የእውነቱ እነዚህ አይነት ሴቶቻችን እንደ ትልቅ ሀብት አይተን ለመታረቅም ለመነጋገርም ለመወያየትም አደብ ለማስያዝም
ትልቅ ሲምበል የሆነ ነገር ነበርና እነዛ ነገሮች ላይ አልተሰራ በፊትም ለይስሙላ በሄር በሄረሰቦች ይባል እንጂ ከዚህ በዘለለ ነገር ሰርተን ቢሆን ኖሮ ባህሉ ያንዱን ተመክሮ ያንዱን ልምድ የርቅ ልምድ አለ በአፋርም በሶማሌ ኡጋሶች የሚባሉ አሉ በተለያየ ሀገር ጥሩ ጥሩ ባህል ጥሩ ጥሩ ሴቶች አሉን የውነቱ ከሆነና እነዛን ሴቶች የማጎልበት ስራ ነበረብን እነሱ ላይ ዛሬ ኖሮን ቢሆን ኖሮ ምንም የሚያስፈልገው ሌላ ኮሚሽን የሚያስፈልገው ነገር አልነበረም የሚኖረው ማይሆንም ነበርና እነዚህ እንዲሁም ከሃይማኖታዊ ተቋማት የበለጠ ጠንካራ አቅምና ጥርስ አላቸው ብዬ ነው እኔ አጽንኦት ሰጥቼ መገልጸውና እነዚህ ነገሮች አዳብረን አሁን ወደፊትም ቢሆን እንግዲህ ነግ ምን ይመጣብናል ሰዎች መቼም በህይወት ላይፍ ስትኖር ግጭቶች ያው የተለመዱ ነገሮች ናቸውና እነዚህ ነገሮች ላይ ትኩረት ሰጥተው መንግስት ምን ህዝ አሁንም ለቀጣይ ምን እንደሚመጣ ምንም ምናቀው ነገር የለምና ለማንኛውም እነዚህ ሴቶቻችንን አጎልብተን ዕቅና ሰጥተነው ዕቅና ሰጥተነው አጠናክረነው ብንሄድ ለሀገር ተስፋም ለሀገርም አንድ አይከን ሆኖ ሊቀጥሉ የሚችሉ ባህሎች ስላሉን ቱባ ባህል ስላለን እነዚህ ነገሮች ላይ እንዲሁም በስፋት ህዝቡም ሆነ መንግስት መስራት አለበት የሚል እምነት ነው ያለኝ። 1 ሚሊዮን የሚሆኑ ዲያስፖራዎችን መንግስት ጠርቷል። ምን ዝግጅት አድርጋል እነዚህ ለመቀበል? እኔ በጣም እንደው መግለጽ ካስፈልገ የዲያስፖራው በደንብ አድርገን ማህበረሰብ የውነት እኔ በጣም ሳትስፋይ የሆንኩበት ፍጹም በኢትዮጵያዊነት የበለጠ የኮራውበትና በጣም የውነት ምክንያቱም ጦርነት በተለያየ ሀገሮች ተደርጓል። በተለያየ ሀገሮች ላይ ሲደረግ የተለያየ ሀገር ዜጋዎች በሰሜን አሜሪካ በአውሮፓ ሁሉም ቦታ አሉ። ሶሪያ የጋዳፊ ሊቢያ ዜጎች አንዳቸውም በላሀገራቸው ጉዳይ ላይ ምዕራባውያን በገፍ ገብቶ ሀገራቸው እንደዚህ ሲበትኗቸው አንዳቸውም አልወጡም። የኢትዮጵያ ልጆች ግን ቁርጠኛ በመሆናቸው ዓለምን ባጥለቀለቀ መልኩ እኔ ለሀገሬ ለኢትዮጵያ እኔ ከኢትዮጵያ በፊት የሚል ትውልድ ውስጥ መኖሬ እኔ ድለኛ ነኝ ብዬ ነው ማምነው። እና ለዲያስፖራ ደግሞ በጣም ከፍተኛ ክብርም ትልቅ ቦታ ሊሰጠው የሚገባ ዜጎች በውጪ ድምጽ አሰምተው ምዕራባውያንን አፍ የማዘጋጅ ጭምር አጀንዳ የማስቀየር ጭምር አቅም እንዳላቸው ያዩዋቸው ፍጹም ኢትዮጵያ ወንድሞችና እህቶች በጣም ሙሉ አርገውኛል። የሁነትና እነሱ የሁነቱ ከሆነ ከመከላከያ ሰራዊታችን ህይወት ከመስጠት እኩል ላይው የምችለው ሁለታ ለሀገር ባለ ሁለታ ሆኗል ብዬ ነው ማለት። ስለዚህ እነዚህ ታላቅና ብርቅዬ ድንቅ ሰዎች ወደ ሀገር ሲመጡ ባለኝ አቅም ሰላምና ጸጥታንም በማስከበር የተለያዩ ክብካቦችንም በማድረግ ጭምር ቀጤማ ጎዝጉዘን ለመቀበል በሰፊ እጃችን ልባችንን አገራችን ሰላም አርገን ለመቀበል ዝግጅት አርገናል ነው የማምነው በግል። በጣም ነው ማመሰግነው። ጥሩ ቆይታ ነበርን ካንተ ጋር የነበረ ቆይታ። በነገራችን ላይ እዚ አግተን ያስቀመጥናት ባልደረባችን ህይወት አለችና ያገተንበት ምክንያት ስላልን ነው ማስተዋቂያ አለን። እሺ ማስተዋቂያ አድምጠን ተመልሰን መጣለን። ዛሬ ድግስ ድግስ ይመስላል። ሁሉም እጅ የሚያስቆረጥሙ ምግቦችን በቀዝቃዛ ኩካ ያጣጣሙ ነው። ዛሬ የሚተርፍ ምግብ የሚኖር አይመስልም። አቀራረቡ ራሱ እንዲደስ ይላል። ዛሬ ድግስ ይመስላል። ድባቡ ደስ ይላል። እንዴት ይጣፍጣል! ኮካኮላ ምግቦች ሁሉ ከኮካ ጋር ይጥማሉ። ተመልሰን መተናል። ህዊ እንደምናለሽ? ሰላም እናስተላለፍ። ከረፈደ ቢሆንም ዝም ብዬ ልሰማሽ ለ10 ደቂቃ ዝም ብዬ ልሰማሽ ፈቃደኛ ነኝ። እሺ። ያውራን የነበረው ሙሉ ነገር ሰምተሻል? ሙሉ ሰምተሻል። ታጂ ጋር ያውራን የነበረው ነገርም ሰምተሻል? አዎ። ማለት አንዳንዴ ካንተ ተሻለ ሰው ደሞ ሲያወራ እድል መስጠት ያስፈልጋል። ለከና
ከመነሻውም እኔው ራሴ ነኝ እኔ ዝም ልበል ያልኩት። ለምን ማድመጥም አለብን ሁለት ጆሮን የተሰጠን አይደል? እና ሀጂ ካወራው አንተ ልበለው አብረን ስለሆነና እና ከሀጂ ብዙ ነገሮችን ወስጃለሁ ወይም ተመር ያለው ምንድነው ከመነሻው ራሱ እንዲህ ስታየው የሆነ ሰላሙ ይጋባብሃል። ሰላም ይብዛ ማለት ምን ማለት ነው? ብዙ ጊዜ ተጠቀመዋል አንተ ማመር ተጠቀመዋል። ያንደ ሰው ሰላም እንዴት ነው የሚበዛው ሲባል ገና ከገጽታው ነው የሚጀምረውና ዓለምን በፈገግታ ነው ማየት የሚጀምረው። እና ያ ፈገግታ ምንም አንተ ከፍቶ እንኳን ከቤት ስትወጣ ያንደ ሰው ፈገግታ ስታይ ፍጹም ተለወጣለ። ይሄ ብዙ ሰው ሊሞክረው ይችላል። እና ዝም ብለን እስቲ መንገድ ላይ ስንል ለሆነ ሰው ፈገግ ስንልለት ያ ሰው መጀመሪያ ላይ ደንገጥ ብሎ ነው የሚያየን። ያ ድንጋጤ ምንድነው? ውስጣችን ያን የሚያዳምጥ ሰባዊ ስሜት ስላለ ነው። እኛ የተፈጠርነው ለስቃይ ለመከራ አይደለም። የሰው ልጅ የተፈጠረው ለሰላም፣ ለደስታ፣ ለህብረት፣ ለዝማሬ፣ ለምስጋና ነው የተፈጠረውና እነዚህ አሁን ያለንበት ነገር ከተፈጠርንለት ነገር ውጪ ያለ ነገር ስለሆነ ይሄ ነገር ሰላማችንን ይወስደዋል። ሰላማችንን እንደዚህ አይነት የሰላም ሰዎች ግን በዙሪያችን ሲሆኑ የነሱ ሰላም ይጋባብናል። እና አንድ ሰው ከሚናገረው ውጪ መልኩ፣ ፈገግታው፣ አኳኋኑ የሚፈጥርብህ ለዚህ ነው የሰላም ሰው ሚዛኑ ከባድ ቁጥር ነው የሚባለው። ለምን? ስለሚጋባ ይበዛል፣ እየተጋባ ይሄዳል። ከዚህ ለኔ እኔ ደግሞ ወደ ቤቴ ይሄዳለሁ ይሄን ሰላም እቤቴ ደግሞ ለልጆቼ አስተላልፍላቸው እያለ እየበዛ ነው የሚሄደው የሰላም ማለት ነውና ከንግግራችን ካንደበታችን ከሚፈልቀው ቃላት ማለት የማይሆን ንግግር እኮ መናገር ይቻላል። እንደማንኛውም ሰው እኮ ስሜታዊ መሆን ይቻላል። ግን ለሌላው ሰው ሲባል ደግሞ ከራስ ስሜት ቀንሶ ከራስ አስተሳሰብ ቀንሶ ከራስ ውስጣዊ ነገር ቀንሶ አጠቃላዩን ነገር በመገንዘብ ምክንያቱም ፈጣሪም የሚፈልገው ሰላም ነው። በሰላም ውስጥ ነው የሚፈሰው። በሰላም ውስጥ አይፈስ ሰላም በሌለበት አብሮን አይሆንም። ያ ኃይል የፈጣሪ ኃይል አብሮን አይሆንም፣ ይሸሸናል። ስለዚህ በሀጂ ዙሪያ ይሄን ለማለት ፈልጋለሁ። በመቀጠል ደግሞ ከሳቸው የተማርኩት አደጋ ማንም ሰው ያጋጠመዋል እና የመኪና አደጋውን አይቼዋለሁ። መኪናዋንም አይቻታለሁ፣ መኪናውንም አይቼዋለሁ። መኪናው አንቺ የሚባል አይደለም፣ ትልቅ መኪና ነው። እና ይሄን መኪና እንደዚህ ወረቀት ካደረገ አደጋ መትረፍ ትልቅ ነገር ነው። አደጋ ማንም ያጋጥመዋል፣ ሁሉም ሰው ግን አይተርፍም። የሆነ እንዲህ ጽድት ንጽት ብሎ አጠገብ መሆን ከአንድ አደጋ በኋላ ትልቅ እድል ነው። ይህን እንኳን ለዚህ እድል አበቃህ ላለው አደጋ ይኖራል፣ ከአደጋ መትረፍ ደግሞ ትልቅ እድል ነው። ይሄን እድል ደግሞ አውቁና ማመስገኑም ትልቅ ነገር ነው። ይህን ላለው በሶስተኛ ደረጃ ደግሞ ያው አገራዊ መግባባት በሚለው ዙሪያ ነው። አገራዊ መግባባት እኛም የምንደግፈው አጀንዳ ነው። የተወሰነ መጠንም ቀድመናል ይመስለኛል። መሐመድ ይሄን ያብራራዋል። በተለይ እኔ በዚህ ዙሪያ ከሁለት አመት ጀምሮ በእንትን በተደራጀ መልኩ ያዘጋጀሁት ሰላም ሚኒስቴርም ሄጄ ያቀረብኩት ዶክመንት ነበረ። አሁንም ያ ዶክመንት የሆነ በሆነ መልኩ ተጠናክሮ እጄ ላይ ነው የሚገኘው። ይሄንንም ዶክመንት ይሄን አካል የተወሰነ መጠን ይጠቅመዋል ብዬ አስባለሁ። ይሄ አካል እንኳን ጋር መድረስ ባይችል ማህበረሰቡን ወይም ህዝቡን ውስጡን ለዚህ ነገር ማዘጋጀት የሚችል ዶክመንት ነው። ለምሳሌ መነጋገር ሲባል እንዴት ነው የምንነጋገረው? ያ ሂደቶች አሉ፣ መድረኩ አለ። እነዛ ነገሮች መፈጠር ነው የሚችሉት። ለምን የለንም? እኛ በቃ የለንም ብለን ብንጀምር ነው የሚሻለው። አንዳንድ ጊዜ
ግማሽ አዋቂነት ከባድ ነው። ሙሉ አላዋቂነት ነው ጥሩ። አንደን ውቀት በቃ የለ አላቀውም እስቲ ልወቀው ብለ ስትነሳ የሆነ መንገድ ይከፍትልሃል። የውቀት አምላክ የውቀት ፈጣሪ የሆነው እግዚአብሔር ይሞላዋል አእምሮህን። እና በሆነ በግማሽ ማወቅ ውስጥ ነው ያለነውና ከዛች ግማሽ ማወቅ ውስጥ እንደው እስቲ አላውቅም በማለት የተለያዩ ዶክመንቶችን እንፈትሽው ለመዘጋጀት ማለት ነው። ለምሳሌ አሁን ሶስት ሰዎች አሉ አፍሪካ ውስጥ ልንጠቅሳቸው እንችል። ባጋጣሚ አንደኛው ዛሬ ነው የተጠናቀቁት፣ ዴክሬክ ማንዴላ፣ ዴዝሞን ቱቱ። ዴዝሞን ቱቱ ዛሬ ነው ያረፉት፣ ነፍሳቸውም በገነት ያኖረው። እና እነዚህ ሶስት ሰዎች የደቡብ አፍሪካን አፓርታይድ በመገርሰስ ደረጃ በጣም ትልቅ ሚና ነው የተጫወቱት። ሶስቱም ተሰባስበዋል ወደ ፈጣሪያቸው። ግን ያ ነገር ሁልጊዜ ማንዴላን ከማድነቅ ሁልጊዜ ማንዴላን ከማሞገስ ምንድን ያደረጉት ማንዴላ? በቃ እኮ ማንዴላ እኮ 27 ዓመት ተሰቃይቶ ወጥቶ እኮ ነው ይቅርታ ብሎ ራሱ መልሶ ያለው። ይቅርታ አድርጌላችኋለሁ በቃ ነው እኮ ያለውና ማንዴላ ግለሰቡ ማንዴላ ፐርሰናል ማንዴላውን ሳይሆን አስተሳሰቡ ማንዴላ እዛ ጋር ማንዴላ ይሄን ነገር ለመክፈል ለማድረግ የከፈለው መስዋዕትነት ያሳለፈውን ስቃይ ዝም ብሎ ከጠዋት ተነስቶ ፊቱን ጠራርጎ ይቅር ለእግዚአብሔር አላለም። ብዙ መስዋዕትነት ከፍሏል። እነዚህን ሰዎች ለማየት እንኳን የማያስችለው አይነት ስቃይን ያሳለፈው ያንን ሁሉ ስቃይ ግን ሀገር ለምትባለዋ መስዋዕትነት ሲል ነው ከነጭ ጋር እጅ ተጨባብጦ እነሱ በሰላም እንዲኖሩ ደቡብ አፍሪካም ደቡብ አፍሪካ ሆና እንድትቀጥል። ምክንያቱም በቀል ውስጥ ቢገባ ኖሮ እነዛ ነጮች ደቡብ አፍሪካን አፈራርሰዋት ነበር። ልክ እንደ ዚምባብዌ ነበር የሚሄዱት። ግን አትሊስት ኢኮኖሚካሊ ስትሮንግ ሆና ወይም ፓወርፉል ኖሯት አፍሪካ ውስጥ ተሰሚ ከሚባሉ ሀገር ውስጥ አንዷ ናት። በእርግጥ ችግሮች ዛሬም አልተፈቱ ግልጽ ነው። ግን ደግሞ እንደ ሀገር ጸንታ ዲሞክራሲያዊ ምርጫ እያከናወነች እንደ ሀገር ጸንታ ፊገር ኖሯት ያላት ሀገር ናት። ሌላው በሂደት ይደረስበታል። እና ይሄ እንደዚህ አይነት አገራዊ መግባባቶች ሲባሉ ዝም ብሎ የሚመጣ ነገር ስላልሆነ የግለሰቦችን ታሪክ ስናይ ታሪኩ ብቻ አምሮና ደምቆ ሳይሆን ለዛ ታሪክ ለዛ ነገር የከፈሉትም መስዋዕትነት ራሱ አብሮ መታየት አለበት። ግለሰቡ ብቻ ማንዴላ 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 ብንለው ብቻ የማንዴላ መንፈስ አይጋባብንም። ማንዴላ ለዚህ ነገር የከፈለው ነገር አለ። ጋንዲ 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 ብንል ብቻ ጋንዲ ለዚህ ነገር የከፈለው ረሃብን ነው። በረሃብ መሳሪያን የተዋጋው ተርቧል። መራብን አንድ ሰው አየው በህይወቱ። ግን መራብ ማለት በጣም ከባድ ነው። ረሃብ ማለት ህፃን ልጅ ያረጋል መልሶ። እና የግለሰቦችን ታሪክ በየሚዲያው ማንዴላ እንዲህ ስንል ምንድን ነው ማንዴላ የከፈለው ስቃይ ይሄን አገራዊ መግባባት ለማምጣት የሚለውንም ታሪክ ጎን ለጎን መረጃዎችን በሚገባ እያየን እንቆይ ነው መለው። በጣም አመሰግናለሁ። ጥሩ ሐሳቦች እንደ ማጠቃለያውን በተመለከተ ጥሩ ሐሳቦች ነው ስታነሺ የነበረው። በተለይ ደግሞ በቅርብ ጊዜ ከሁለት ዓመት በፊት አብሮነት የአብሮ መንገድ ጉዞን በተመለከተ አብሮነትን አብሮ ሊያስጉዘን የሚችል ጥናት በግል አጥንታ አልታተመም። መጽሐፉ አለ። ይሄን መጽሐፍ ለማሳተም ደፋ ቀና እያለች ነው የምትገኘውና ከዚህ መጽሐፍ ጋር በተያዘ በነገራችን ላይ ብዙ ስራዎች በተለይ ቀጣይ የኢትዮጵያ ዕጣ ፈንታን ሊወስኑ የሚችሉ ሐሳቦች ያሉበት ዳጎስ ያለ የተጠና የሌሎች ዓለም አቀፍ ተሞክሮችንም ያዘ መጽሐፍ ነውና በዚህ አጋጣሚ ከመንግስትም የቀደመ ሐሳብ ያለሽ ይመስለኛልና ቀድሞ የኢትዮጵያ ህዝብ ያልተግባባባቸው ብዙ ነገሮች አሉ። የሚያስፈልገን ግን አብሮ መንገድ ነውና በአብሮ መንገድ ውስጥ አብረን ልንጓዝ የምንችልባቸው በጣም ብዙ ሰፊ እድሎች ስላሉ ከነሱ ጋር በተያዘ እንግዲህ በቅርብ ጊዜ ይሄ መጽሐፍ ታትሞ ለገበያ እንደሚበቃ ተስፋ አደርጋለሁ። አንተን የአንድ ደቂቃ ልስጥህ ማመስገን ይቻላል ሀጂ? አዎ
እንግዲህ ለተሰጠኝ እድል በጣም ነው ማመሰግነው። እንደዚህ ሀገራዊና ህዝባዊ የሆነ ውይይቶች ላይ በመሳተፌ እድለኛ ነኝ እና ከዚህ ጫዋና ሰፊ ማህበራዊ ትስስር ያለው የኢትዮጵያ ህዝብ ምችላትን ያለችኝ ነገር በማካፈሌ ለዚህ መብቃቴ በጣም ደስተኛ ነኝ። እህታችንም ያብሩነትን መንገድ እንግዲህ በሰፊው ልታነሳው ቀድማ የተገኘች በመሆኗ እሷንም በዚህ አጋጣሚ አብሩነትን ቀድማ በማንሳቷ ዛሬ ላይ ደግሞ አስፈላጊ የሆነበት ርዕስ ስለሆነ ይሄ ነገር ኢንሻአላህ ጥሩ ጫፍ ላይ ይደርሳል የሚል እንትናለኝ ተስፋ አለኝ። ሁላችሁንም በጣም አመሰግናለሁ። በጣም እናመሰግናለን። የተከበራችሁ አድማጮች መልከተኛል ኢትዮጵያን ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነበር። ለነበረን ጊዜ ከልብ አመሰግናለሁ። ባባይ